ሃ ሮ ቲዮ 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 የዛሬው ማህበራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ የሚያደርጉትን የሥራ ጉብኝት በሚመለከት ከውጭ ጉዳይ ሚኒስቴር የመጡ የልዑካን ቡድን አባላትና እንዲሁም ደግሞ ይሄን የሥራ ጉብኝት የሚያስተባብሩ አባላት በተገኙበት የተጠራ ስብሰባ ነው። በዚህ ስብሰባ ላይ ጋዜጣዊ መግለጫ ይሰጣል። እንግዲህ ያው ይሄን ጋዜጣዊ መግለጫ የሚያስተባብሩ የኮሚቴው የሚዲያና ኮሚኒኬሽን ጉዳይ አቶ አቤል ጋሼ አሉ። አቶ አቤል ጋሼ ያው መርሃ ግብሩን ይመሩልናል። የተከበራችሁ የዚህ ዝግጅት ተጋባዦች፣ ክቡር አምባሳደር ካሳ ገብረ ሕይወት፣ ክቡር አምባሳደር ብርቱካን አየለው እንኳን ደህና መጣችሁ እያልኩኝ ከኢትዮጵያ በመካከላችን ዴሊጌሽኑን መርተው የመጡ አካላት አሉ። እንዲሁም ዲያቆን ዳንኤል ክብረት በኢትዮጵያ ያለው የዚህ የፕሮግራሙ አስተባባሪ ጸሐፊ ናቸው። ዛሬ ይህንን የፕሬስ ሪሊዝ ፕሮግራም ስናዘጋጅ ለረጅም ጊዜ ኢትዮጵያውያን ይጠብቁት የነበረው ልዩ የሆነ እድል የምንጠቀምበት እንደሆነ ይህ በዲያስፖራ የሚገኙ የኢትዮጵያ ማህበረሰብ በዚህ እድል ውስጥ ተሳታፊ የሆኑና አቅፈን የጠቅላይ ሚኒስትሩ የሰጡን ራዕይ ተቀብለን የምንሄድበትን አካሄድ አብረን የምንጓዝበት መንገድ ለመጠለም ነው። ይህ እድል ስለተሰጠና በተለይም ደግሞ በዲያስፖራ ኮሚኒቲ የሚኖር ሁሉ ለረጅም ጊዜ በተመልካችነት የነበርነውን ዛሬ የኢትዮጵያ አካል መሆናችንን በሚገልጽ መንገዱ የምንሳተፍበት እድል ስላገኘን በዲያስፖራ ኮሚኒቲ የከበረ ምስጋና ላቀርብ እወዳለሁ። በመቀጠል ክቡር አምባሳደር ካሳን እጋብዛለሁ። የተከበራችሁ ከብሔራዊ ኮሚቴው የመጣችሁ ክብርት አምባሳደር ብርቱካን አያና፣ እንዲሁም ወንድሜ ዳንኤል ክብረት፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ዋሽንግተን ዲሲ የሚገኘው ኮሚቴ አባላት፣ ወንበር ስላልበቃ ነው እንጂ ሁላችሁም ታች ያላችሁት በሙሉ የኮሚቴያችን አባሎች ናቸው። በቅድሚያ በተባበሩት አሜሪካ ግዛቶች የምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሙሉ እንዲሁም ለሚዲያው ማህበረሰብ ግንቡን በማፍረስ ድልድዩን እንገንባ በሚል መሪ ቃል በሐምሌ 19 20 እና 21 ወይም በፈረንጆች አቆጣጠር ጁላይ 26 27 እና 28 በዋሽንግተን፣ ጁላይ 29 በሎስ አንጀለስ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በሚመራ ከፍተኛ ልዑካን ቡድንና በኢትዮጵያውያን እና ትውልደ ኢትዮጵያውያን መካከል ለሚደረገው ታሪካዊ ግንኙነት በተዘጋጀው ጋዜጣዊ መግለጫ ስለተገኛችሁ በራሴና ዋሽንግተን ዲሲ በሚገኘው አስተባባሪ ኮሚቴ ስም ምስጋናዬን ሳቀርብ ደስታዬ ወሰን የለውም። ክቡር ዶክተር አብይ አህመድ በበዓለ ሹመታቸው ከተናገሩት አንድ መልእክት በመጥቀስ ወደ መልእክቴ ለማምራት እፈልጋለሁ። በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቼ፣ እያንዳንዱ ኢትዮጵያዊ ለስራም ሆነ ለትምህርት በሄደበት ሁሉ ኢትዮጵያን ተሸክሟት ይዞራል። ኢትዮጵያዊው ከኢትዮጵያ ያወጡት እንደሆነ ነው እንጂ ኢትዮጵያን ከኢትዮጵያዊ ልብ ውስጥ አታወጧትም የሚባለው ለዚህ ነው ብለው ነበር። አክለውም ሁላችሁም በታታሪነታችሁ
በውቅታችሁ እና የትም በሚከተላችሁ የሀገራችሁ የጨዋነት ባህሪ የኢትዮጵያ የሴቶች እንደራሴዎች ናችሁ ብለዋል። የጠቅላይ ሚኒስትራችን ልባዊነት የሆነው የሀገራችንን ወቅታዊ ጥሪ የሆነው ይህ ጥሪ በሀገራችን ታሪክ በመጪው ሐምሌ መጨረሻ ይካሄዳል ተብሎ የሚታሰበው ታላቅ ህዝባዊ ጉባኤና ልዩ ልዩ የውይይት መርሃ ግብሮች በሀገራችን የ50 ዓመት ታሪክ ውስጥ በይዘቱም ሆነ በመጠኑ የተለየ ይሆናል ተብሎ የሚጠበቅ ነው። ልባዊ ይቅርታ እንዲጀመር ብሩህ ተስፋ የተሰነቀ ሲሆን ፍቅርና አንድነት በሀገራችን ኢትዮጵያ እንዲሰፍን በህዝቦቿ መተማመንና መቀራረብ እንዲጎለበት ወደፊት አርቆ የማየት ያስተሳሰብና የሀሳብ ልዕልና ባህል ማምጣት እንድንጀምር የመጀመሪያው ምዕራፍ የሚከፈትበት ውይይት ይሆናል ብለን በተስፋ እንጠብቃለን። ይቅርታ ከመንግስት ለሁሉ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ይቅርታ ከሃይማኖት አባቶች ለምዕመናን እንዲሁም እርስ በርሳቸው፣ ይቅርታ ከፖለቲካ ፓርቲዎች ለተከታዮቻቸውና ለሚያገለግሉት ለሚወክሉት ህዝብ ያስፈልጋል። ይህ ይቅርታ በቤተሰብ በጓደኝነት በአካባቢም ጭምር ያስፈልጋል። የጉባኤያችን ቀጣይ መልእክት በየዘመኑ የነበረውን የመጀመርና የማቋረጥ ሂደት በመለወጥ ቀጣይነት ባለው መልኩ የሀገራችንን ብልጽግና እንዲጎለብት ምቹ ሁኔታ ይፈጥራል። በዚህም ሀገራችንና ህዝቦቻችን ተጠቃሚ ይሆናሉ። በአጠቃላይ ይቅርታ የተሳካ የሚሆነው ሁሉም ወገኖች ከልብ ሲፈጽሙት፣ ችግሩ ዳግም እንዳይመለስ እየቀነሰ ሄዶ እንዲጠፋ ከማድረግም በላይ በሰበብ አስባብ የማይናድና አብሮነት እየተጓዘ የማይናድና አብሮነቱ እየተገነባ የሚሄድ ሲሆን ነው። ይህ ደግሞ ለበሰለና ለሰከነ የሀሳብ ነፃነትና ትግል በር ይከፍትና ግለሰቦች፣ ቤተሰብ፣ ማህበረሰብ በአጠቃላይ በሀገር አቀፍ ደረጃ የማያቋርጥ ሁኔታ እያደገ እንዲሄድ ያስችላል። የዚህ የፍቅርና ይቅርታ እርቅና ከልብ መወዳጀት ውጤቱ ሁሉም ወገኖች አሸናፊ እንዲሆኑ ሲያደርግና ሲሆን ነው ተብሎ ይታመናል። ይቅር ባይነት፣ ፍቅር፣ ኢትዮጵያዊነት፣ ለአንድነትና መተሳሰብ ምን እንደሚመስል ዛሬ መግለጫ የሰጠን ባለንባት ኤምባሲያችን በግልጽ ባለፉት 2 ወራቶች ውስጥ ታዝብናል፣ ተምረናል፣ ተደስተናል። እውነት ለመናገር ወደ ኤምባሲያችን መጥተው የማያውቁ ወገኖቻችን መምጣት ጀምረዋል። በጋራ ተሰባስበን እየመከርን ቆይተናል። በተለያዩ ምክንያት ርቀው የቆዩ ወገኖቻችን፣ በልዩ ልዩ መንገዶች ተቃውሞ ያሰሙ የነበሩ፣ ይደግፉ የነበሩ፣ ገለልተኛ ሆነው ይመለከቱ የነበሩ፣ በአጠቃላይ ኢትዮጵያውያን ከልብ ሲወዱ ማሳየት የሚችሉትን ልዩ አክብሮትና ፍቅር የሚገልጹበት መድረክ በመፍጠር ግንቡን አፍርሰን ድልድዩን መገንባት እንደምንችል በተግባር ባለፉት 2 ወራት እዚህ ያለን ኮሚቴ ተሰባስበን ስንሰራ ጅምሩን ተመልክተናል። ያልመጡትም በያሉበት ከልባቸው ድጋፋቸውን ገልጸዋል፣ ስንዞርም ነግረውናል። ሰልፍ በመውጣት በመጽሐፍ በልዩ ልዩ መገናኛ መንገዶች በኪነጥበብ ይህንን ታሪካዊ ክስተት መጠቀም አለብን ብለው መክረውበታል። ከልብ በመፈቃዳችንም የተነሳ አስተዋጽኦ እናበረክትበታለን ባሉት ሁሉ ያለምንም ጎትጓጅ ተሳትፎበታል እየተሳተፉበት ነው። በዚህ ውድ የሆነውን የሰው ሀብታችንን በማሰባሰብ የሀገራችን ልማት እውን ማድረግ እንደምንችል ብሩህ ተስፋ መታየት ጀምሯል።
ኢምባሲያችን ለሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ቤታቸው መሆኑ ሁላችሁም ባለቤቶች መሆናችሁ ከገለጽንበት ጊዜ ጀምሮና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸውና ህዝባቸውን በመወከል ባደረጉት ጥሪ የተሰጠውን ምላሽ እጅግ የሚያረካ ስለሆነ በራሴና በኢምባሲያችን ስም አመሰግናለሁ። እስካሁን ለደረሰው ችግርና ለተፈጠረው ሁሉ ጥፋት በዚህ አጋጣሚ ይቅርታ እየጠየቅን አብሮ ለመስራትና እናንተን ለማገልገል ያለንን ልባዊ ዝግጁነት በእኔና በመላው የስራ ባልደረቦች ስም በዚህ አጋጣሚ መግለጽ ፈልጋለሁ። ይህንን ስገልጽ በልዩ አክብሮት በሁሉም ቦታ ሆናችሁ የክቡር ጠቅላይ ሚኒስትራችን ዶክተር አብይን መምጣት በጉጉት ለጠበቃችሁ፣ ኃላፊነቱንም ወስዳችሁ ለተረባረባችሁ፣ በርካታ ገንዘብና ጊዜያችሁን አጥፍታችሁ ሰልፍ የወጣችሁ ውይይት ያደረጋችሁ በርቱ ላላችሁና በማንኛውም መስክ ለተሳተፋችሁ ሁሉ በኮሚቴያችን በኤምባሲያችን ስም እያመሰገንኩ የተጀመረው ስራ በጥራትና በስኬት ተጠናቆ ሁላችን የምንመኘው እርቅና አንድነት፣ ሰላምና ፍቅር እውን እንዲሆን ከፊታችን የሚጠብቀውን ስራ በህብረትና በጥንካሬ አብረን ይዘን እንድንቀጥል በታላቅ አክብሮትና ትህትና ጠይቃለሁ። አመሰግናለሁ። ክቡር አምባሳደር በጣም አመሰግናለሁ። በመቀጠል ደግሞ በኢትዮጵያ የተቋቋመውን የዚህን ጉብኝት ፕሮግራም ወደዚህ ወደ ሰሜን አሜሪካ ይዘውልን ያለውን ሀሳብ ሊያካፍሉን የመጡ ክብርት አምባሳደር ብርቱካን አያና የውጭ ጉዳይ ሚኒስትር ደኤታ እንጋብዛለሁ። እሺ፣ አመሰግናለሁ። እንደምን አላችሁ? በመጀመሪያ የዚህ ዝግጅት አዘጋጅ ኮሚቴ እንዲሁም የሚዲያ አባላት እና ከተለያየ ቦታ የመጣችሁ ይህንን ፕሮግራም ለመስማት እዚህ በመገኘታችሁ በራሴና በመንግስት ስም ላመሰግናችሁ እወዳለሁ። ጊዜያችሁን ሰውታችሁ ነው እዚህ የተገኛችሁት። የስራ ቀን ነው አውቃለሁ። ነገር ግን ይሄ ፕሮግራም ቅዱስ ፕሮግራም ነው፣ ያገባኛል፣ ይመለከተኛል፣ የራሴን ድርሻ ወስዳለሁ፣ ካፈላለሁ ብላችሁ እዚህ በመገኘታችሁ አመስግኜ ከመድረክ እንደተገለጸው ዛሬ እዚህ እንድትገኙ የፈለግንበት ዋና ምክንያት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቅድም በተገለጹ ቀናት ጁላይ 28 እዚህ ዋሽንግተን ዲሲ፣ ጁላይ 29 ደግሞ ሎስ አንጀለስ ላይ ሰፊ የዲያስፖራ መድረክ ላይ ተገኝተው ለዲያስፖራው መልእክት ለማስተላለፍ ለመወያየት እቅድ የተያዘ ስለሆነ በእሳቸው የሚመራ ከፍተኛ ልዑካን ቡድን ነው ወደዚህ ስፍራ የሚመጣው እና ይህንን ቅድመ ዝግጅት ምን እንደሚመስል ዓላማው ምን እንደሆነ እና እዚህ ካለው ማህበረሰብ ደግሞ ምን ይጠበቃል ለፕሮግራሙ ስኬት የሚለውን እዚህ ያለው ዋሽንግተን ዲሲ ያለው ኮሚቴ እና ሎስ አንጀለስ ያለው ኮሚቴ የሚሰራው ስራ የሚጠበቀው ነው። እኛም ሀገር ቤት ሆነን ያለው ዝግጅት ምን እንደሚመስል ልናካፍላቸው እዚህ ድረስ ለመገኘት ወደናል። እንግዲህ የዚህ ዝግጅት ዋና ዓላማ ክቡር ጠቅላይ ሚኒስትር ዶክተር አብይ እንደምታስታውሱት በመጀመሪያ ፓርላማ ቀርበው በዓለ ሲመታቸውን ስነ ስርዓት የተካሄደ ቀን በንግግራቸው ካካተቱት ውስጥ አንዱ ኢትዮጵያ በውጭ የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን ወደ ሀገራቸው በተለያየ ምክንያት ሀገራቸው ወጡት ወደ ሀገራቸው ተመልሰው በሀገራቸው ልማትና እድገት ዲሞክራሲያዊ ስርዓት ግንባታ ተሳትፎ እንዲያደርጉ ጥሪ ማድረጋቸው ሁላችሁ ነው የምታስታውሱት። ከዚህ ጋር ተያይዞ በተለያየ ስራ ጉዳይ በተለያዩ ሀገራት ሲሄዱ ኢትዮጵያውያን ትውልደ ኢትዮጵያውያን አግኝቶ የተመለሱበት ሁኔታ አለ። የአሁኑ ዝግጅት ደግሞ በአካል ተገኝተው በአሜሪካ የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን ከጎረቤት ሀገርም ከካናዳም ጨምሮ ሌሎች መካፈል የሚችሉትን አካተው
በአካል ተገኝተው ውይይት ለማድረግ ያቀዱ ከመሆኑ አንጻር ይህንኑ ፕሮግራም በጋራ ሆነን እንድናዘጋጀው ታልሟል ማለት ነው። ያም ዝግጅት ልዩ የሚያደርገው ድሮ ትናንሽ መድረኮችም ትላልቅ መድረኮችም እናዘጋጃለን። የአሁኑ ልዩ የሚያደርገው እዚህ መድረክ ላይ መሳተፍ የሚፈልግ ማንኛውም ኢትዮጵያዊ፣ ትውልደ ኢትዮጵያዊ መምጣት እስከቻለ ድረስ፣ ጊዜ እስከፈቀደ ድረስ፣ አዳራሹ እስከቻለ ድረስ እንዲሳተፉ ይፈለጋል። እዚህ ፕሮግራም ላይ እንዲሳተፉ በእኛ በኮሚቴው በአገር ቤት ባለው ኮሚቴ ወይም ደግሞ ዋሽንግተን ባለው ኮሚቴ ወይም ደግሞ ሎስ አንጀለስ እና አካባቢው ባለው ኮሚቴ፣ የዋሽንግተንም ስንል ከተለያየ ስቴትም ተሳትፎ አድርገው እያስተባበሩ ያሉ ኮሚቴዎች እንዳሉ መረጃ አለ። በእኛ ብቻ ተወስኖ በእነዚህ ኮሚቴዎች ብቻ ተወስኖ እንዳይቀር ሚዲያም የራሳቸው አስተዋጽኦ እንዲያደርጉም ታስቦም ጭምር ነው ዛሬ ሚዲያ ብሪፊንግ ለመስጠት የወሰን ነው። እንግዲህ የሚዲያ ባለቤቶች የቴሌቪዥን የሚሆን ሬዲዮ የሚሆን ፕሪንት ሚዲያ ሁላችንም ኃላፊነት አለብን። ኃላፊነት በተሞላበት መልኩ ማንም ኢትዮጵያዊ፣ ትውልድ ኢትዮጵያዊ ይህ ፕሮግራም እንዳያመልጠው የበኩላችሁን ጥሪ እንድታስተላልፉልንም ጭምር አደራ ለማለት እፈልጋለሁ። እንግዲህ ይህ መድረክ ሲዘጋጅ ቅድም እንደተገለጸው ግንቡን እናፍርስ ድልድዩን ደግሞ እንገንባ የሚለው መሪ ቃል እዚሁ ማሳያ ሆኗል። አሁን እዚህ እንኳን አስተባባሪ ኮሚቴ የሆኑ ከተለያየ አደረጃጀት ግለሰቦች የተውጣጡ ናቸው። ሃይማኖት፣ አመለካከት፣ የአኗኗር ሁኔታ፣ እድሜ፣ ጾታ ሳይገድብ ማለት ነው። ከሚዲያም ቢሆን ምናልባትም እዚህ የተገኛችሁ የሚዲያ ባለቤቶች ምናልባትም አንዳንዶቻችሁ የማትገናኙ ልትሆኑ ትችላላችሁ። ዛሬ ግን ይህ ዓላማ እዚህ ቦታ ሰብስቧቸዋል። ስለዚህ የግንቡ መፍረስ ከዚሁ ከቅድመ ዝግጅቱ ጀምሯል ማለት ነው። ስለዚህ ይሄም በጎ ጅምር ደግሞ ከግብ ለማድረስ የሁላችን ኃላፊነት አለብን። በዛ መድረክ ላይ የሚዘጋጀው የሚተላለፈው መልእክት ወይም የሚደረገው ውይይት በሰሜን አሜሪካ ይደረግ እንጂ ለተለያየ ሀገር ላሉ መገኘት ላልቻሉ እንደ ሞዴል፣ እንደ ጅምር፣ እንደ መልካም መልእክት ሊሆን የሚችል ከመሆኑ አንጻር የሁላችን ኃላፊነት አለብን ይህንን ፕሮግራም የተሳካ እንዲሆን። በዛ መድረክ ላይ የሚተላለፉ መልእክቶች ዲያስፖራውም ለሀገሩ ሀሴት ወይም እሴት ልማት እንጂ ስጋት እንዳልሆነ የሚታይበት ኢትዮጵያ ህዝቡ መንግስትም ደግሞ ለዲያስፖራው ቤት እንጂ ስጋት እንዳልሆነ የሚገለጽበት ድልድይ የሚዘረጋበት መድረክ ይሆናል ብዬ አስባለሁ። በውጭ የሚኖር ኢትዮጵያዊ በተለያየ መንገድ ፈረንጆች ፑሽንግ ፋክተር፣ ኩሊንግ ፋክተር እንደሚሉት በተለያየ ምክንያት ሀገራቸው የወጡ ኢትዮጵያን ትውልድ ኢትዮጵያውያን ምቹ ሁኔታዎች በተመቻቹ ጊዜ ደግሞ እንደ ሌሎች ሀገሮች ሁሉ ለሀገራቸው ልማት፣ ስጋት፣ ጋሻ ራሳቸውን ጠቅሞ ሀገራቸውን የሚጠቅሙበት መድረክ ማመቻቸት አስፈላጊ ሆኖ በመገኘቱ ይሄ መድረክ ለማዘጋጀት ታቅዷል። ይሄ የመጀመሪያው ነው የሚሆነው፣ ቀጣይነትም ይኖራል ማለት ነው። ስለዚህ ከወዲሁ ዝግጅት አድርገው በዛ ዕለት ኢትዮጵያውያን፣ ትውልደ ኢትዮጵያውያን በእነዚህ በዋሽንግተን እና በሎስ አንጀለስ በሚካሄዱ መድረኮች ላይ እንዲገኙ ከወዲሁ ፕሮግራማቸውን እንዲያመቻቹ አስቀድመን ማሳወቅ ስለፈለግን ነው። ድሮ የተለመደው እኔም ካናዳ አምባሳደር ሆኜ ሰርቻለሁ፣ ዲያስፖራ ማስተባበሪያ ዲፕሎማት ሆኜ ሰርቻለሁ። በሚዲያ አልነበረም የምንጠራው ስብሰባ፣ ሁላችሁም ታውቃላችሁ። አሁን ግን እንደዚህ በሚዲያ ስንጠራ የሁላችሁ አስተዋጽኦ ያስፈልጋል። ይሄ እድል እንዳያመልጣችሁ ደግሞ ኢትዮጵያውያን፣ ትውልድ ኢትዮጵያውያን በዚህ መድረክ ላይ
ጠሪ ሳያስፈልጋችሁ የራሳችሁ ጉዳይ ነው፣ የራሳችሁ መድረክ ነው፣ የራሳችሁ ስራ ነው። ሁላችሁም እንድትገኙ ጥሪያችንን እናስተላልፋለን። በቀጣይ በዋሽንግተን የሚደረገው ፕሮግራም አድራሻው የት እንደሆነ፣ በሎስ አንጀለስን የሚደረገው ፕሮግራም አድራሻው፣ ሰዓቱ፣ ሁሉም በሂደት ዝግጅቱ ሲጠናቀቅ የተለያዩ ሚዲያዎችን ተጠቅመን መልእክቱን እናስተላልፋለን። እዚህ ያለው ኮሚቴም፣ አገር ቤት ያለው ኮሚቴም፣ ሎስ አንጀለስ ያለው ኮሚቴም ከሁላችሁ ጋር በመተባበር ይህንኑ መልእክት ለሁሉም ኢትዮጵያዊ፣ ትውልደ ኢትዮጵያዊ እንዲደርስ ተግቶ የሚሰራ ነው የሚሆነው። እንግዲህ ያለን ከወር ያነሰ ጊዜ ነው፣ ግን ሁላችን ከተባበርን ደግሞ ይህንን መድረክ እናሳካለን፣ ታሪካዊ እናደርገዋለን የሚል እምነት ነው ያለን። እዚህ በበጎ ፈቃደኞች ተውጣቶ የተዘጋጀው መድረክ ኮሚቴ እንደተደራጀ ሁሉ አገር ቤትም ውጭ ጉዳይ ሚኒስቴር ያስተባብረው እንጂ በጎ ፈቃደኛ የሆኑ ታዋቂ ግለሰቦች የተውጣጣ ኮሚቴ የተዋቀረ። በሚገርመው ያቃተን ምንድን ነው፣ እንዲያውም በጣም እኛም እንተባበር የሚል አካል ነው የበዛ። እዚህም ስናይ ከመጣን እንኳን እየሰማን ያለ ነው፣ ሳንመጣም እየሰማን ያለ ነው፣ በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ፍላጎት አላቸው የዚህ ዝግጅት አካል ለመሆን። ስለዚህ ባላችሁበት ቦታ ሆናችሁ ይህንን ፕሮግራም በማስተባበር ሁላችሁም ለማዘጋጀት ዝግጁ የሆናችሁ ሁሉ ዋሽንግተን ዲሲ ላይ የተቋቋመውን ኮሚቴ እና ሎስ አንጀለስ ላይ የተቋቋመውን ኮሚቴ በማግኘት በጋራ ተባብሮ ማዘጋጀት እንደሚቻል በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ያችን ቀን ሁሉም ሰው ካለበት ቦታ ሆኖ ማዳመጥ የሚፈልግ መከታተል የሚፈልግ እንደጠበቀ ሆኖ በአካል ግን መገኘት የሚፈልግ ሁሉ ክፍት እንደሆነ ብሔር ሳይለይ፣ ጾታ ሳይለይ፣ አደረጃጀት ሳይለይ፣ አመለካከት ሳይለይ፣ የዚህ ድርጅት የዛ ድርጅት ነኝ ሳይል ሳይሰጋ ሁሉም ነፃ ሆኖ የሚካፈልበት ታሪካዊ መድረክ መሆኑን ታውቆ እኔ አልተጠራሁም ወይም አልተመዘገብኩም ሳይል ወደ ተመቸው አቅራቢያ ስፍራ ሄዶ ሁሉም ሰው እንዲሳተፍ ጥሬን ማቅረብ እፈልጋለሁ። እኔ ይህንን ካልኩኝ ዘንዳ የዋና መስሪያ የሀገር ቤት ኮሚቴ ጻፊያችን ደግሞ ያው ዳንኤል ክብረት፣ ሁላችሁም ታውቁታላችሁ። ተጨማሪ የሚጨምረው ሀሳብ ካለ ለእሱ እሰጣለሁ። አመሰግናለሁ። እሺ፣ ጊዜ ይስጥልኝ። ይሄ ፕሮግራም የኢትዮጵያ ሰርግ ነው። ሰርግ ላይ የክት ልብሱን ሁሉም ለብሶ እንደየባህሉ፣ እንደየእምነቱ፣ እንደየጾታው፣ እንደየፍላጎቱ የሚመጣበት ነው። በሰርግ ላይ ምንም የክት ልብሱን ቢለብስ የተለያየ ባህል፣ እምነት፣ ስርዓት፣ ልማድ የሚንጸባረቅበት ስለሆነ ነው ጥቁርና ነጭ የተደባለቀበት ጤፍ ሰርገኛ ጤፍ የሚባል ያም የኢትዮጵያ ሰርግ የተለያዩ እምነቶች፣ ጾታዎች፣ የፖለቲካ ድርጅቶች፣ አመለካከቶች፣ ከዚህ በፊት ተገናኝተው የማያውቁ ሰዎች ለአንድ ኢትዮጵያዊ ለሆነ ዓላማ የሚገናኙበት ነው። ያንን ይሄ ፕሮግራም ከተጀመረበት ጊዜ ጀምሮ በየኮሚቴው በየስራው ስናየው የነበረ ነው። በአገር ቤት የተቋቋመው አብይ ኮሚቴ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን የሚመሩት ብዙ ኢትዮጵያውያን በንግዱ ማህበረሰብ፣ ታዋቂ ሰዎች፣ ሌሎች የተካተቱበት ኮሚቴ ነው። እዚህም የተቋቋመው ኮሚቴ አምባሳደር ካሳ የሚመሩት የተለያዩ ኢትዮጵያውያን የተካተቱበት ኮሚቴ ነው። ይሄ ሲሆን ለዚህ ጁላይ 28 ለሚደረገው ስብሰባ ብቻ ነው ወደፊት አገሪቱ ለምትፈልገው ታላቅ ኃይል ይሄው አሰራር ነው። ኢትዮጵያ ሁላችንም ትፈልጋለች። ኢትዮጵያ የሁላችንም ነች። ኢትዮጵያ ለሁላችንም ነች። የሚቀር እንዳይሆን ነው ትልቁ ፍላጎት።
ከዚህ ሰርግ ሳይጠራ የሚቀር መኖር የለበትም። ጠሪዋ ኢትዮጵያ ስለሆነች እኔ አልተጠራሁም፣ እኔ አልተካተትኩም፣ እኔ አልመጣሁም የሚል አይደለም የሚፈለገው። መምጣት አለብኝ ብሎ የሚመጣ፣ መኖር አለብኝ ብሎ የሚኖር፣ መስራት አለብኝ ብሎ ማንም ጠሪ አያስፈልገኝም፣ ይሄ ጉዳዩ የኔ ነው፣ ሰርጉም የኔ ነው፣ ጠሪዋም ሀገሬ ናት፣ ስለዚህ እኔ መኖር አለብኝ ብሎ ራሱን የሚያሰልፍ ዜጋ የሚያስፈልግበት ጊዜ ላይ ያለ ነው። በሂደቱም ያየነው ይሄን ነው። ይሄ ነገር ሲሳካ ደስ የሚላት ኢትዮጵያ ስለሆነች ሁላችሁም ዛሬ እዚህ የተሰለፋችሁ የኮሚቴው አባላት፣ የሚዲያ አባላት እና ሌሎች ሁላችሁ ለስኬቱ እንድትሰሩ ነው አደራ። ስኬቱ የሁላችን ስኬት ነው። ስኬቱ ነገ ለልጆቻችን የምንተርከው ስኬት ነው። ስኬቱ የሀገራችንን ከፍታ የምናሳይበት ስኬት ነው። ስኬቱ የሁላችንንም ከፍታ የምናሳይበት ስኬት ነው። ስለዚህ ይሄ እንዲሳካ የምንችለውን ሁሉ የሚቻለውን ሁሉ እንድናደርግ በዚሁ አጋጣሚ ጥሪ ለማድረግ ነው። አመሰግናለሁ። አምባሳደር ብርቱካን አያና እንዲሁም ወንድማችን ዲያቆን ዳንኤል ክብረት የሰጡንን መግለጫ በጣም እናመሰግናለን። በዚህ አጋጣሚ እዚህ ያለውን ዝግጅት ለመራዳት ኢትዮጵያ ካለው ኮሚቴ ወክለው መጡ። ይህንን ፕሮግራም ለማስተባበር ሲመጡ ለዚህ ፕሮግራም የተሰጠውን ከፍ ያለ ቦታና ጥልቀትም እንድንረዳው ያስፈልጋል። በዚህ ያለን ከኤምባሲው ከሚያስተባብረው አካል ጋር ይሄ የኛ ጉዳይ ነው፣ ይህንን የኢትዮጵያ የመጣ ልዩ ጊዜ ልንዋቸው ያስፈልጋል እና የሚገባ ነው እናደርጋለን ብለን በፍላጎታችን የመጣንን በዚህ ፕሮግራም በምንሳተፍበት ጊዜ ማንኛውም ኢትዮጵያዊ በሩ የተከፈተለት መሆኑንም በአጽንኦት የተረዳንበት ሰዓት ነው። ሁሉም እስካሁን ድረስ በዚህ ፕሮግራም ውስጥ ያልተሳተፉ ያልተካተቱ አካሎች ዛሬም በሩ ክፍት የሆነ መሆኑን እኔ በአንድ ወቅት ባይተዋር ሁኜ ለዘመናት የኖርኩ መጥቼ እንድሰራ ልቤን አነሳስቼ ስነሳ ምን ያክል በነፃነት መንፈስና በተለየ ሁኔታ ሀገራችን እየታደመች መሆኑን እና ይህን የታደመችበትን ራዕይ እንድንታገዘው በአክብሮት በትህትና ጠይቃለሁ። በመቀጠል ወደ ጋዜጣዊ መግለጫው እሄዳለሁ። ከጋዜጣዊ መግለጫውን ከሰጠን በኋላ ለተወሰኑ ጥያቄዎችን የምናስተናግድበት መድረክ ይኖረናል። ይህንን የጋዜጣዊ መግለጫ እኔ አቀርባለሁ። በዚህ በተዘጋጀው ኮሚቴ ውስጥ የሚዲያ ክፍልን እንድመራ ኃላፊነት ተሰጥቶኝ ነው። አቤል ጋሽ እባላለሁ። የመግባባትን ገንቢ ኮሚቴ ከሚል ጋር ከትውልድ ድልድይ ጋር በመሆን ፎረም 65 ነው ክየ ነው የተሳተፍኩት። በነፃነት መጥቼ ስለ በፈቃደኝነት የገባሁበት ነው። ጠርቶና ይህን መስራት አለብህ ያለኝ አካል የለም። ይህ የኢትዮጵያዊነት ጥሪ፣ ይህ ኢትዮጵያ የደገሰችው ቅድሞ ወንድሜ ባሰበው መልክ የኢትዮጵያ ሰርግ ነው፣ የኢትዮጵያውያን ሰርግ ነው በሚል የዚህ ሰርግ አካል ለመሆን ነው። ይህንን ጋዜጣዊ መግለጫ እንደሚከተለው አነባለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ እንደ አውሮፓ አቆጣጠር ከጁላይ 26 እስከ 29 2018 ማለትም በኢትዮጵያ አቆጣጠር ከሐምሌ 19 ቀን እስከ ሐምሌ 22 ቀን 2010 ዓ.ም ይፋዊ የስራ ጉብኝት ያደርጋሉ። የዚህ ጉብኝት ዋነኛ አካል የሆነው በአሜሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር የሚያደርጉት ህዝባዊ ጉባኤና ውይይት ነው። የዚህ ታሪካዊ የክቡር ጠቅላይ ሚኒስትራችን ጉብኝት መሪ ቃል የጥላቻና ልዩነት ግድግዳ አፍርሰን የፍቅርና የአንድነት ድልድይን እንገነባለን፣ ብሬክ ዘ ዋል ኦፍ ሄት ኤንድ ዲቪዥን ቢውልድ ኤ ብሪጅ ኦፍ ላቭ ኤንድ ዩኒቲ የሚል ነው። የመሪ ቃሉ ትርጓሜም በውጭ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በመንግስት ላይ ባላቸው ቅሬታ እርስ በርሳቸው እንዲሁም በሀገር ቤት ከሚኖሩት ኢትዮጵያውያን መካከል ያለውን የጥላቻና የመለያየት ግድግዳ በመርህ በሰለጠነና በሰከነ መንገድ በሚደረግ ውይይት መግባባትን በመፍጠር የፍቅርና የአንድነት ድልድይ መገንባት በውጤቱም ሁሉም ለሀገሩ በህብረት መሰለፍ የሚል ነው። በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ ላይ በንቃት ሊሳተፉ በሁሉ ነገር በሀገራዊ ተሳትፏቸው ራሳቸውን ጠቅመው ሀገራቸውን ይጠቅማሉ፣ የዜግነት መብታቸውና ግዴታቸውን ይወጣሉ፣ ለሀገራቸው የዲሞክራሲና የልማት እድገት አስተዋጽኦ ያደርጋሉ፣ በህዝባዊ ዲፕሎማሲው መስክ ለሀገራቸው ድርሻቸውን ያበረክታሉ፣ በእውቀትና ቴክኖሎጂ ሽግግር ራሳቸውን ጠቅመው ሀገራቸውን ይጠቅማሉ፣ እንደ ዜጋ የሚያስከብራቸውን መብታቸውን የሚያስጠቅሳት ይመሰረታሉ ከሚል ግምት ይቅርባይነት፣ ቻይነትና
ይቅርባይነትና ቻይነት፣ ብስለትና ብልሃት፣ አሳታፊነት፣ አካታችነት፣ ለተግባቦትና ለሀገራዊ አንድነት ካስማዎች ናቸው። ሁሉም ዜጋ የህግ የበላይነትን አክብሮ የህግ እኩልነት ተከብሮ ለአንድ ሀገራችን በየመስካችን መስራት የምንችለው መጀመሪያ ኢትዮጵያ የምትባል የታፈረች የተከበረች የሰለጠነች የበለጸገች ሀገር ስትኖረን ነው። ይህን ለማድረግ ደግሞ በአካሄዱ የሀሳብ ልዩነት ቢኖርም በግቡ ግን ተስማምተን መጓዝ አለብን። በኤምባሲያችን አስተባባሪነት በሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ተነሳሽነት ባለቤትነት ሁሉን አቀፍ ኮሚቴ ተቋቁሞ ዝግጅት እየተደረገ ነው። በሎስ አንጀለስ በሚገኘው የኢትዮጵያ ቆንስል ጀነራል ጽህፈት ቤት እንደዚሁም በኢትዮጵያውያንና ትውልደ ኢትዮጵያውያን ተነሳሽነት ተጨማሪ የአስተባባሪ ኮሚቴ ተቋቁሞ ዝግጅት በማከናወን ላይ ይገኛል። በዋሽንግተን ዲሲ የተቋቋመ አስተባባሪ ኮሚቴ አባላት ክቡር ጠቅላይ ሚኒስትራችንን በመቀበል በራስ ተነሳሽነት ኢትዮጵያውያንና ትውልደ ኢትዮጵያውያን አባል የሆኑበት ሲሆን በእስካሁኑ ሂደት የተለያዩ የሀገራችን ብሔረሰቦች፣ ሃይማኖቶች፣ ጾታ፣ የእድሜ ደረጃ እንዲሁም ሌሎች ስልጦችን አቅፎ የያዘ ነው። ኮሚቴው አንድ ጊዜ የተመረጠ ሳይሆን ሁሉንም የሚያሳትፍ አሁንም በተለያዩ አካላት የሚሳተፉ ኢትዮጵያዊና ትውልደ ኢትዮጵያውያን የኮሚቴው አባል ሆነው የበኩላቸውን አስተዋጽኦ ለማድረግ ከፈለጉ በቅርበት ለመስራት የሚችሉበት ነው። በመሆኑም ለማንኛውም ኢትዮጵያዊና ትውልደ ኢትዮጵያዊ ክፍት ነው። በመሆኑም ይህ አስተባባሪ ኮሚቴ የሁላችንም ኢትዮጵያን የራስ ተነሳሽነት ውጤት እንደሆነ ለመመልከት ይቻላል። ሂደቱም ይህንኑ የሚያሳይ ነው። እስካሁን ከ82 በላይ የሁሉም ማህበረሰብ ክፍል ተወካዮች ተሳትፎ እያደረጉ ነው። አሁንም ሌሎችንም እንዲወከሉ ጥሪ እናቀርባለን። በዋሽንግተን የተቋቋመው ኮሚቴ 4 ንዑሳን ኮሚቴዎች ያሉ ሲሆን እነሱም ማህበረሰባዊ ተሳትፎ ንዑስ ኮሚቴ፣ የሚዲያና ህዝብ ግንኙነት ንዑስ ኮሚቴ፣ የፕሮቶኮልና የጸጥታ ጉዳዮች ንዑስ ኮሚቴ እንደዚሁም የሎጂስቲክስ መስተንግዶና መዝናኛ ንዑስ ኮሚቴ ናቸው። ከህዝብ የሚቀርቡ ጥያቄዎችን የሚያስተባብር ንዑስ ኮሚቴም ተመስርቷል። እነዚህ ንዑሳን ኮሚቴዎች የድርጊት መርሃ ግብር በማውጣት ስራቸውን በማከናወን ላይ ይገኛሉ። በዋሽንግተን ዲሲ ጁላይ 28 ቀን 2018 ዓ.ም በሚካሄደው ጉባኤ ቦታው የተለየ ሲሆን እሱም የዲሲ ኮንቬንሽን ሴንተር ነው። በዚህ ጉባኤ ላይ ከ20,000 በላይ ኢትዮጵያና ትውልደ ኢትዮጵያ እንደሚገኙ የሚጠበቅ ሲሆን የዝግጅት ጊዜው ከአንድ ሰዓት እስከ 4 PM ወይም በሀገራችን ከቀኑ 7 ሰዓት እስከ 10 ሰዓት ድረስ ነው። በተመሳሳይ ቀን የተለያዩ የህብረተሰብ ክፍሎችን የሚወክሉ ተወካዮች የሚሳተፉበት ቁጥራቸው እስከ 1,500 የሚደርሱ ኢትዮጵያና ትውልደ ኢትዮጵያ በዚያው በኮንቬንሽን ሴንተር ከክቡር ጠቅላይ ሚኒስትራችን ጋር የሚወያዩ ሲሆን የተለያዩ አካላት እንዴት ሊወከሉ ይችላሉ በሚለው ላይ አብይ ኮሚቴው ባጸደቃቸው ግልጽ መርሆች መስፈርቶችን መሰረት የሚከናወን ይሆናል። በስነ ስርዓቶቹ ለመሳተፍ ኮሚቴው በራሱ በዌብሳይት በሚያዘጋጀው የምዝገባ ስርዓት መሰረት የሚከናወን ሲሆን ይህም በመጪው ሳምንት ለህብረተሰቡ ይፋ ይደረጋል። በዚያው መሰረት ተሳታፊዎች ተመዝግበው ክቡር ጠቅላይ ሚኒስትራችን በሚገኙበት ጉባኤ መታደም ይችላሉ። የተለያየ የህብረተሰብ ተወካዮች ውይይትን በሚመለከት ከላይ እንደተጠቀሰው በሚወጡ መስፈርቶችና መርሆች መሰረት በግብዣ ወረቀት የሚሰራ ይሆናል። እዚህ ላይ በተቻለ መጠን አሳታፊ ለማድረግ አስተባባሪ ኮሚቴው በስፋት እየሰራበት ይገኛል። መስፈርቱም በቀጣው ሳምንት በመገናኛ ብዙሃን በኩል ይፋ የሚደረግ ይሆናል። በዋሽንግተንና በአካባቢው የሚገኙት ወገኖቻችን በተጨማሪ በአቅራቢያው ባሉት ከተሞች የሚኖሩ ወገኖቻችን ሁሉ በህዝባዊ ጉባኤ መሳተፍ ይችላሉ። በአካል መሳተፍ ለማይችሉት በተለያዩ የመገናኛ ብዙሃን በቀጥታ የሚሰራጭበት ሁኔታም ይመቻቻል። በእለቱ ከሚተላለፉት መልእክቶች ባሻገር የተለያዩ ዝግጅቶችም ይቀርባሉ። ከእነዚህ መካከል የኪነ ጥበብ ስራዎች፣ ግጥሞችና ዘመኑ የይቅርታ፣ የፍቅር፣ የመደመርና አንድነት መሆኑን የሚያበስሩ መልእክቶችን የሚያስተላልፉ ኢትዮጵያዊ ለዛ ያላቸው ስራዎች ይቀርባሉ። አስተባባሪ ኮሚቴውም በዚህ ላይ እየሰራ ይገኛል ይላል። አመሰግናለሁ። ይህንን ካደረጉ በኋላ የሚቀጥሉትን ጥቂት ደቂቃዎች ወይም ጊዜ ወስድና ጥያቄዎችን መጠየቅ እንችል መድረኩን እከፍታለሁ። ይህንን ከማድረግ በፊት የምንሰራበት ማለት የጥያቄ አወሳሰዳችን ስርዓት ልገልጽ እወዳለሁ። በመጀመሪያ እንደምታዩት ይህ ጋዜጣዊ መግለጫ የተዘጋጀው የክቡር ጠቅላይ ሚኒስትርን ጉብኝት በተመለከተ ስለሆነ የምናስተናግዳቸው ጥያቄዎች
በዚህ ዙሪያ ላይ የተያዙ ጥያቄዎችን ይሆናል እርግጠኛ ነኝ እንደ ኢትዮጵያዊነታችን ከሀገራችን ጋር በተለያዩ ሁላችንም የተለያዩ አይነት ጥያቄዎችና ጉዳዮች ሊኖሩ ይችላሉ። በተለይ የመንግስትን አካላት ወክለው የሚገኙ ታላላቅ ሰዎች ስናገኝ እነዚህ ጥያቄዎችን እንዲፈቱልን መልሳቸውን ፈልግ ይሆናል። ግን ከስርዓትና ስልጠና አሰራር ስርዓት አንጻር ይህንን መድረክ እናስተናግዳቸው ጥያቄዎች ከጉብኝቱ ጋር የተያያዘ እንደሆነ ይህ የመጀመሪያው ግንዛቤ እንዲሆንልን ይፈልጋሉ። በሁለተኛ ደረጃ ጥያቄዎቻችን ጊዜውን ያከበረ ሰዓቱን ያከበረ የከበረ ሰዓት የሰጠን ነውና እግዚአብሔር ያንን የጠበቁ ጥያቄዎች ጊዜውን ያከበሩ ሰዓቱን ያከበሩ ቢሆኑ ይህንንም በትህትና ጠይቃለሁ። በዚህ አጋጣሚ ልገልጽ የምወደው እኛ ቅድምም በመግለጫ ውስጥ እንደተገለጸው በዚህ ውስጥ የምንሳተፍ ሰዎች በሀገራችን በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ አይነት ጊዜ ፈጣሪ ስለሰጠንና የሁላችንም የልብ መሻት ስለሆነ ይህንን የልብ መሻታችንን የሰጠንና ይመጣል ብለን ያላየነውን ጊዜ ፊታችን ላይ እንቁ ጊዜ እግዚአብሔር ያስቀምጥልን እንዴት አቅፈነው ተጉዘን አብረን ተራተነው ይህንን ራዕይ አብረን ተሸካሚ የምንሆንበት መንገድ እንፈልጋለን ብለን ነው። በመሆኑ ከልብ ዛሬም ላሳስበው የሚወደው ማንኛውም በኢትዮጵያ ጉዳይ ያገባኛል የሚል ሁሉ ሊሳተፍበት የሚገባ መሆኑ በነጻነት እንደ አንድ ተሳታፊ ይህንን ልገልጽ ወዳለሁ። ይህንን መንፈስ ልናራምድ ያስፈልጋል። ኢትዮጵያ ትርፍ ሰው የላትም፣ ሁሉም ሰው አስፈላጊዋ ነው። ይህንን መንፈስ ነው ማስተላለፍ የምንፈልገው። እንደ አንድ ኢትዮጵያዊ እኔም ወደዚህ ስመጣ ይህ ሰዓት ይህን ጊዜ ልንራዳው ያስፈልጋል። ማንም የራሳችን የግል መንፈስ አስረን ለዝነት ከፍ ላለው ዓላማ ልናስገዛ ያስፈልጋል ከሚል ነው። መድረኩን ለጥያቄ ከፍታለሁ። አመሰግናለሁ። ሁለት ሰዎችን ከዚያ አግኝቻለሁ። ከዚህ ሶስተኛ ሰው ወስዳለሁ። መጀመሪያ ጋዜጠኛ ሙሴ ዘጃቸውን ባወጡበት ደረጃ አመሰግናለሁ። ንጉሴ ወልደማርያም እባላለሁ። እዚህ የሀገር ፍቅር ድምፅ ራዲዮ አዘጋጅና እንደዚሁም ደግሞ ለክቡር ዶክተር አብይ አህመድ አቀባበል ዝግጅት ከተቋቋመው ኮሚቴ የሚዲያ እና ኮሚኒኬሽን ንዑስ ክፍል ባልደረባ ነኝ። ሁሉ ነገር አስደስቶኛል። ለነቀፋን ለምንም ነገር አለን አሁን እጄን ያወጣሁት የተሰጠው መግለጫ ሁላችንም የሚያቅፍ ነው። ያንን መመሪያ ተከተለን እኚህን ሳናስበው ጊዜ የሰጠንን ልዩ ጠቅላይ ሚኒስትራችንን ሁላችንም ሆ ብለን ልንቀበላቸው ያስፈልጋል። አሁን ነው በአይበሬ ውስጥ የመጣው። ምን አለ ምናልባት የሚቻል ከሆነ ከኤርፖርት ጀምሮ ህዝቡን እክል ብሎ ሰው የቻለ እዛ ድረስ እንዲመጣ ምናልባት እድል ካለ ወይም ደግሞ ከጸጥታው ጋር ምናልባት ጥሩ ላይሆን ይችላል እና እንደው ምናል ለዛ ድረስ ሄደን ብንቀበላቸው እና ቢያዩን የሚል ነው እንደው ሀሳብ የማቀርበው። ጥያቄ አይደለም። ይህን ብትመልሱልኝ ደስ ይለኛል። አመሰግናለሁ። ጥያቄዎች እንቀበል እና መልሱ ላላቸው ወደ ባን ወደ አንድ ጊዜ እናስተናግራለን። ዶክተር በላይ በፊት ግን ለማደር ላይ ሁላችን አመሰግን እንፈልጋለሁ። እኔ ትንሽ በግቤ ምናልባት ወጣት መስላለሁ። እዚህ ጋር ያሉትን አምባሳደሮች ሁሉንም አውቃቸዋለሁ። የተከበሩ ካሳ ተማሪ ሆነው እዚህ ሀገር አቆታለሁ። እሱ እጅግ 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 እድለኛ ነው። ለመጀመሪያ ጊዜ በእርሶ ዘመን ከአስራ አምስቱ አምባሳደሮቻችን ሰላም ያለበት ፍቅር ያለበት ጊዜ ስለሆነ እኔ አንድ ትንሽ ጥያቄ አለች። የኔ ጥያቄ በጣም ትንሽ ናት። እናት ኢትዮጵያ ነው የምንለው፣ አባት ኢትዮጵያ እንልም፣ አጎት ኢትዮጵያ እንልም። እኚህ ታላቅ ኢትዮጵያዊ ቤታቸው አራት ሴቶች አሉ፣ ባለቤታቸው፣ ሶስት ልጆቻቸው። እኔ ሁሌ እናት ኢትዮጵያ ነው የምፈልገው። እዚህ ብቻ ብዬ ቅሬታ አለኝ። ቅሬታዬ እዛ
ያላችሁትን ስመለከት ልቆጥር ፈልጌ ነበር። ወደ ሀያ ትሆናላችሁ ከሀያችሁ ውስጥ 56% የኢትዮጵያ ሴቶች ናቸው። ለምንድን ነው እናት ኢትዮጵያ ልጆቻችን፣ ሴቶቻችን፣ እመቤቶቻችን በሚገባ መንገድ በዝግጅቱም ላይ ፕራይሚስተሩ ሲመጡ ደግሞ በሚገኝበት ቦታ ህፃናቶች፣ ሴቶቻችን፣ ልጃገረዶቻችን በተለይ በአሁኑም ጊዜ ሀቅ ነው የምናገረው፣ እኔ የሳይንስ ሰው ነኝ። ኢትዮጵያ ብቻ አይደለም፣ በዓለም ዙሪያ ከኪንደር ካርተን እስከ ዩኒቨርሲቲ ከአንድ እስከ አስረኛ የሚወጡት 60% ሴቶቻችን ናቸው። እና ሀሳብ ማቀረብ በትግና እዚህም ሳይ አምባሳደሮች ላይ ሴቶቻችን የሉም እና ለእናንተም የምንጠይቀው ባካችሁ በዚህ ዝግጅት ላይ ሴቶች ልጆቻችን እዚህ ሀገር ብዙ አሉ፣ ጂኒየሶች አሉ፣ ወጣቶች አሉ፣ ልጃገረዶች አሉ። ፕራይም ሚኒስተራችን ብቸኝነት እንዳይሰማቸው ሴቶች በርከት ያሉበት ዝግጅት ቢሆን የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ አምባሳደር ካሳን ምናልባት ይመለከታል ሌሎቻችሁንም። እኔ ብዙ ሰው እዚህ ያለው በእውነት ነው የምለው ጋዜጠኞቹ በተለይ በሬዲዮ መሰማችሁ ይሄ አሁን ወንድሜ ድምፁን እንደ እናቴ ልጅ ነው የማውቀው፣ ግን ዛሬ ነው እዚያ ያየሁት። ብዙ አሉ፣ እነ ጻድቅ አሉ፣ እዚህ ደግሞ ጀግናው አለ፣ አያልቅበት ንጉሴ አለ። ጊዜ ተመልከ ለማሳጠር እንግዲህ አንድ ነገር ብቻ ነው የምጠይቀው። ለመሆኑ እስከ ዛሬ ድረስ ዶክተር አብይን ለምን ጠበቃቸዋቸው? እናመሰግናለን። ሶስተኛ ጨዋታ ያወጡ ላይ እንዳየሁት ነው አይደለም፣ እዚህ ላይ ያወጡ ሰዋል። ከይቅርታ ጋር እዚያ እጃቸውን ያወጡ ሰው ያለ እንደምንዋላችሁ እንግዶች፣ ዳቆን ዳንኤልን አምባሳደር እንኳን ደህና መጣችሁ ወደ አሜሪካ ነገር። ፋሲል አረጋ እባላለሁ ከምንሽ ቻናል ሬዲዮ እና ከአጣፍ መንቲ ሚዲያ ነው። እኔ ያለኝ ጥያቄ አጭር ነው። እዚህ ጋር ግንቡን እናፍርስ ድልድዩን እንገባ ይላል እና ዝግጅታችሁ ዳቆን ዳንኤል እና አምባሳደር ነው እንዲያምር፣ በተለይ በዋሽንግተን ዲሲ ያለው ጉዳያችሁ በጣም እንዲያምር የመድረክ እንኳን አለም ፀሐይ ወዳጆን ደውላችሁ እንድትመጣ ለምን አሁን እርቅ ነው። ሌላው ደግሞ ለሀገሩ በጣም ሲገበገብና ሲቃጠል የነበረውን የመድረክ መሪው ታማኝ በየነን አስገብታቸው እርቃችን በቃ የደመቀ እንዲሆን በተለይ ሁለታችሁን አደራ ምለው እሱ ነው። እባካችሁ እነዚህ ሰዎች እኔ ቁጥራቸውን ከፈለጋችሁ አገኝላችኋለሁ፣ አነጋግሩና ጋብዟቸው። አመሰግናለሁ። ፋሲል አረጋን ቴንኪ አገሰኔ ወደ ያለ እሺ፣ አመሰግናለሁ። ዩሱፍ ኢብራሂም እባላለሁ ከኢትዮ ቲዩብ። የመጀመሪያው አንድ ነገር ካልሆነ በስተቀር እርግጠኛ አልሆናችሁ ኮሚቴው ዊችስ በ28 መሆኑን ብቻ ነው። ሌላው ነገር በሙሉ በኔክስት ይገለጻል፣ ኔክስት ይገለጻል ነው። አንድ ነገር ኮሚቴው ዋናው አቶ አቤል የጠቀስከው ምዝገባ ዌብሳይት ላይ ይላል። ለምሳሌ አንድ ሰው ከኦሃዮ መጥቶ ብር ላይ ሳይመዘገብ ሊመለስ ነው? ምንድነው ፖይንት? መመዝገቡ ለህዝብ ነው ተብሏል። አታይ ክሊክ ማለት የሆነ ክሊክ ከንስራ አንድ ሰው ቼክ ይደረጋል ባክግራውንድ ምናምን፣ መመዝገቡ ምንድነው? ሁለተኛ የኪነት ሰዎች አሉ ተብሏል። የቀረን 3 ቀን ጠቅላይ ሚኒስትሩ ነው የምንጋብዘው። የኪነት ሰዎች ይመጣሉ ሲባል ማን ማን? ኔክስት ይገለጻል የተባለ ይሄ እየሰራበት ነው። ፕሬስ ኮንፈረንስ እኛ ካለን ኤክስፒሪየንስ ሁሉ ነገር ጨርሳችሁ ነው ይሄ ነገር ቀማም ጫና ነው። 28 ቀን የሆነው እና ካልተሳትኩኝ ይሄ ነገር እንዴት ነው የሚለው እንድትመስል ነው። ሰላም ሰላም እናመሰግናለን። ሁላችሁም የጠየቃችኋቸው ጥያቄዎች ወርቅ ወርቅ ጥያቄዎች ናቸው፣ ጥሩ ማስተያየቶች ናቸው። ከአቀባበል ጋር የተያዘው ነገር እየሰራ ነው ነው የሚመለከታቸው የጸጥታ ሰዎች ጋር ተመካክረን ሀሳቦቹ ተይዘዋል። ሁለት አይነት ዝግጅት አለ። ከጸጥታ ሰዎች ጋር ተደጋግረን ከተስማሙና ችግር የለውም ካሉ በዛ እናቃልለዋለን፣ የተባለውን ነገር እንደምናስተናግድ አይ በዚህ መንገድ አንዱን ካሉ አንዳንድ ነገር ከኛ ቁጥጥር ውጭ የሚወጡ ነገሮች ይኖሩታል እና እሱ እንዲታወቅ ነው እንጂ ሀሳቡ ትክክል ነው። ተሉ ሲያነሳ ዶክተር በላይ ያነሱት ትክክል ነው።
የኮሚቴያችን አመዳጥ ነው። ጥሩ ጥሩ እህቶቻችን አሉ። እዚህ ስንቀመጥ ራንደም ነው ሁላችን የተቀመጠው፣ ግን ጥሩ ኮሜንት ነው። ተሳትፎ እንዲሆን እየሰራን ነው። አንድ ጥሩ ነገር ግን ማብሰር የምፈልገው እኔ እድለኛ ምን እንዳላቸው በጣም የሚገርም ኮሚቴዎች አሉ። ያንግ ፕሮፌሽናል ኮሚቴዎች አሉ፣ ወጣቶች አሉ። ኦርጋናይዝ 300 400 500 ደረሱ። ኮሚኒኬት አድርገናቸዋል። ግን አሁን ይሄ መጀመር ስለሆነ ይህንን እያሰፋን እያጠናቀር ሄዳለን። ሁለተኛ የኮሚቴ አባላት ላይ እንደተባለው ያገለል ነው የለም፣ የመጣ የመጣውን እያካተትን ነው የሚሄደው። አሁንም እንዲመጡልንና እንዲሳተፉ ጥሪ እናደርጋለን። በአጋጣሚ የተነሳችው እህታችን ለምሳሌ ወዳጁም የኮሚቴ አባል ነች፣ ተነግሯታል፣ ተመጣለች። ወንድማችን ታማኝን በተመለከተ ኮሚኒኬት እያደረግነው ነው። ኦርሾር ይመጣል እንላለን። ምክንያቱ ምንድን ነው? ሁለት ነገር እዚህ ላይ አንድ ላይ መደረግ አለበት። እንዳለፈው ወደኋላ እያሰብን ቤቱ ቁጥር መቆም የለም፣ ሁላችንንም ወደፊት ማሰብ አለ። ወደፊት ስናስብ ደግሞ ይሄ ይቅርታ ሀሳብ እንደሚያሳየው ሁላችንንም ለትርፍ ሰው የለም ይባል፣ ትርፍ ሰው የለም። እያንዳንዳችን ትልቅ አስተዋጽኦ ሀገራችን ከዚህ ሀገር ትማራለ። ከአንዳንድ ሀገሮች የምንማረው ነገር አለ። ብዙ ማኔጅ ማድረግ ያለብን ነገር ባለማድረጋችን ምክንያት ብዙ እድሎች አምጥተዋል እና ማደግ እንፈልጋለን፣ መለወጥ እንፈልጋለን፣ መሻሻል እንፈልጋለን። ህዝቦቻችን በነፃነት በፍቅር እንዲኖሩ እንፈልጋለን። የሁላችንንም በየአቅጣጫ ያለን ጥረት ይሄ ነው። ይህ ከሆነ ቁጭ ብለን ተነጋግረን ማለት በጣም የተለያየ ፓርቲ ቢሆን በፍቅር አብረን የምንኖርበት ጓደኝነታችን የማይጠበቅበት ምን ምክንያት የለም። ሰው በዚህ መንፈስ ማንም እንዲመጣ ክፍት አድርገናል። ብዙ ወንድሞቻችን አነጋግረናል። እዚህ ያልመጡ ቢሆኑ ዲሲ ግብረ ኃይል ከሁሉም ጋር ተዋይተን እና እኔ ያገኘሁት ፊድባክ እውነት ለመናገር በጣም ተስፋ የሚሰጥ በጣም ማክበር የምንፈልገው ነገር ነው። ስለዚህ ይህንን አጠናክረን እንቀጥላለን። ሁለተኛው ሶስተኛው ጥያቄ ተሳትፎን በተመለከተ ወንድም ያነሳው የሱፍ ትክክል ነው። ብዙ አማራጮች አይተን ነበር። አሁንም ጥንቃቄ ማድረግ ያለብን ፍላጎታችንና ደህንነታችን አብረን እንየው። ፍላጎታችን በጣም ፖዚቲቭ ነው፣ ትልቅ ተስፋ አለን። ይሄ በእርግጥ መክፈቻ የመጀመሪያው ምዕራፍ፣ ግን በሂደት የተጠናከረ መሄድ እንደምን አደርገው ይዘን ነው እየሰራን ያለ ነው። ሁለተኛው የሚዲያ ኮሚቴው በጣም እየሰራ ያሉ ላይቭ ዝግጅቶች ሰው ልክ አዳራሽ ላይ እንዳለው ሁሉ የትም ቦታ ላይ ሆኖ እንዲከታተል የምናደርግበት ነው እና በየቤቱ ብቻ ሳይሆን በሚኖርበት ስቴት ጭምር ኦርጋናይዝ ሆኖ የሚያይባቸው ሁኔታዎች እንዲፈጠሩ ህዝቡን በሚዲያ እናንተ እንድትሰሩ ነው የምንፈልገው እንጂ አሁን 25,000 ብር እዚህ ብቻ ሰፈር ያለው ሰው ሊሞላው ይችላል እና በአካባቢ ያሉ ወገኖቻችን እንዲመጡ እንፈልጋለን። ምዝገባውም ቢሆን ጥንቃቄ ማድረግ አለብን። መዝገብ ማይችሉ በዚህ በዚህ በዌብሳይት በመሳሰሉ ነገር መጠቀም ማይችሉ እህቶች፣ እናቶች፣ ወንድሞች ይኖራሉ እና የእነሱንም እድል በማይዘጋ መንገድ እንዴት እናደርጋለን የሚለው ኮሚቴውም እየሰራ ነው ያለው እና ይህንን ሁሉንም በሚያስተናግድ መንገድ እናደርጋለን። በያለበት ደግሞ ሁሉም ሰው እንዲከታተል ማድረግ አለብን። ከኪነ ጥበብ ጋር የተያያዘውን ነገር አምባሳደር ብርቱካን እኛም እየሞከርን ያለ ነው፣ ግን በጊዜው እንዴት አድርጎ እንደ ጥረት እንደሚደረግ ሙከራ አድርገዋል። ያመረቡትን አማራጭ ደግሞ እነሱ ትንሽ የሚጨምርበት ጥሩ ይሆናል ያስባል ማለት ዛ የተስማማንበትንም እኔ መናገር ይችላል። ከቤቱ የተነሱ አስተያየቶች ለአዘጋጅ ኮሚቴ ሀገር ቤት ላለውም እዚህ ላለውም ግብአት የሚሆኑ ናቸው። ወስደናቸው ለስራችን የምንጠቀምባቸው ነው የሚሆኑት። ከዚህ ከምዝገባ ጋር ተያይዞ የተነሳው ስጋት ተገቢ ስጋት ነው። ምዝገባው ወደ አዳራሽ የሚገባውን ሰው ለማስቀረት ሳይሆን ምናልባትም ለሎጂስቲክ ፐርፐስ ምን ያህል ሰው ተመዝግቧል፣ ምን ያህል ሰው ይሳተፋል
የሚለውን አስቀድሞ ዝግጅት ለማድረግ ካልሆነ በስተቀር አሁንም አደራ የምንለው ስላልተመዘገብ አልገባም እከለከላለሁ ብሎ የሚቀር እንዳይኖር፣ ይሄ ፕሪኮንዲሽን አይደለም። ስለዚህ ይህንን ግልጽ መሆን ስለሚያስፈልግ ነው። ብዙ ሰው ጊዜ ኖሮት ላይመዘገብ ይችላል። ስላልተመዘገብ ብሎ ግን መቅረት የለበትም። ግን ይህ ኦንላይን የሚመቻቸው ቅድም እንዳልኩት ለሎጂስቲክ ፐርፐስ ነው ብላችሁ ተወስዱት። ሴኪሪቲ ቼክ ምናምን የተባለው ያን ዘመን ተሻግረነዋል። ያ አይደለም እኛው ስጋታችን። ኢትዮጵያዊ ትውልድ ኢትዮጵያዊ በነፃነት የሚሳተፍበት መድረክ ስለሆነ በዚህ በምዝገባ ኮንፊውዝድ እንዳትሆኑ ላስምርበት ፈልጌ ነው። የኮሚቴውን መነሻ ሀሳብ ምዝገባ እንዲኖር ሲታሰብ ቅድም ያልኩት ነው። ዘመን ኮሚቴ ከመድረክ ዝግጅቱ ጋር ተያይዘው እንግዲህ መጨረሻ የደረስንበት ግማሾቹ በሂደት ያሉ ነገሮች ስለሆኑ ነው። ዋናው ነገር ቀን ፊክስ ማድረጉ ነው ትልቁ የጠቀስ ነው። ለዛ ነው ሌሎቹ በሂደት አሁን ጥሪ በተመለከተ ዋናው ጥሪ ነው። ጥሪው ተላልፏል። ስለዚህ ሁሉም ኢትዮጵያዊ ትውልደ ኢትዮጵያዊ በእነዚህ በምናስተላልፋቸው ሚዲያዎች ጥሪ ደርሶታል። ቀን ሴቭ ያደርጋል በምናስበው ትልቁ ቅድመ ዝግጅት እሱ ነው የሚሆነው። ጥቃቅን የሎጂስቲክ ጉዳዮች ግን በሂደት የሚያልቁ ስለሆኑ ስጋት አይሆኑም። ከኪነጥበብ ሰዎች ጋር ተያይዘው ያለው ከዚህም ያሉ ሀገር ቤትም ያሉ እንዲሳተፉ ነው ሀሳባቸው። ግን ገና ያላለቀ ዝግጅት ስለሆነ በሂደት የምንገልጸው ይሆናል ያልነው ለዛ ነው። ዳንኤል ጨምሮ ካለ አላውቅም። ከዚህ ከቀደም ከተነሱት መካተት አለባቸው የሚባሉ ሌሎች ሰዎች እዚህም ያሉ አገር ቤትም ያሉ የተለያዩ ሰዎች ስም ዝርዝር ሰጥተውናል። መካተት አለባቸው። ቅድም መግለጫው ላይ የተናገር ነው የሚቀር መኖር የለበትም በኛ ቤት። ስለዚህ እያንዳንዱን በግልም በማነጋገር በመጥራትም የዚህ ሂደት አካል እንዲሆኑ እንፈልጋለን። እሱም ጥረትም እያደረግን ነው። ይህ ከኪነጥበብ ሰዎች ጋር ያለው ቅድም የጠቅላይ ሚኒስትሩ ጉብኝት ሁለት ነገሮችን ሚዛናዊ አድርጎ መሄድ አለበት። የተለያዩ ሰዎች እዚህም ያላቸው አስተያየት ሰጥታችኋል። አንዱ ሁሉንም ሰው ሊያዳርስ በሚችል መንገድ መሄድ አለበት፣ ሁለተኛ ደህንነቱ በተጠበቀ መንገድ መሄድ አለበት ብላችሁ በተለያየ ማህበራዊ ሚዲያ እናንተ አስተያየት ሰጥታችሁ፣ እኛ ሁለቱን ጠብቀ ነው ለመሄድ እየሞከርን ያለ ነው። ደህንነቱ የተጠበቀ ግን ደግሞ ሁሉንም የሚያዳርስ። ስለዚህ አንዳንድ ጉዳዮች በአንዱ በኩል ሚዛናዊ ሲገቡ፣ በአንዱ በኩል የማይሆኑበት ሁኔታ የሚያጋጥምበት ጊዜ ሲኖር እሱን ነው አምባሳደር ሂደቱ ይነግረናል የምትለው እንጂ ያልተዘጋጀንበት ነገር ኑሮ አይደለም። ግን እርግጠኛ ሆኖ አንዳንድ ነገሮችን ለመግለጽ አሁን በዋናነት ለተሳታፊዎቹ የሚያስፈልጋቸው ቀኑና ቦታው ነው። የስራ እስኬጁላቸውን ለማመቻቸት አውሮፕላንና ቡስ አዘጋጅተው ለመምጣት ወይም በዛ ቀን ለመገኘት እነዚህ ሁለቱ ስለሚያስፈልጓቸው በዋናነት እዚህ ላይ ትኩረት አድርገናል። ሌሎቹ ግን አገር ቤትም ያለው ኮሚቴ እዚህም ያለው ኮሚቴ እየሰራቸው ነው ያሉት። ወደ መጨረሻው የተጠጋ ስንሄድ የበለጠ እየተረጋገጡ እያለቁ ስራዎች ይመጣሉ። የሚዘጋጀው ሁለት ቦታ ከመሆኑ አንጻር አብሮ ያ ሁሉ ከጉዞ ከምኑ ጋራ የሚሄድ ነገር ነው እና በእሱ ላይ የሚቀር መረጃ አይኖርም። ዛሬም ሚዲያዎቹ መጋበዝ የፈለግነው እንደሌላው ጊዜ ሁሉ ጋዜጣዊ መግለጫ ተብሎ ከዚህ በኋላ የሚጠሩ አካላት ሳይሆን የሂደቱ አካል ሆነው እነሱ ራሳቸው የሚያገኙትን መረጃ እየገለጹ እንዲሄዱ ነው ከዚህ በኋላ የምንፈልገው። ይሄ የሚዲያ ማህበረሰብ በቃ የዚህ ሂደት አካል ነው። ከዚህ በኋላ ኑ የሚባል አይደለም። ራሱ መጥቶ አሁን እዚህ ጋር ተደርሷል ብሎ ከኮሚቴው መረጃዎቹ እየወሰደ የሚቀጥል አካል ነው ብለን ምናምን ይሄ ነው ጫ አመሰግናለሁ። እኔ በዚች ጉዳይ ላይ እንደ በተለይ የዲያስፖራ ኮሚቴ ውስጥ የወጣሁት ብዬ ስለማምን አንድ ነገር ልል ወዳለሁ። እንደ በዚህ ውስጥ ስንሰራ እኔ ጀምሮ ሌሎች አብረው ምሰራ የህሊና ዳኝነትን ይዘን የተሰልፈናል ብዬ ነው ማምን። በተለይ ስለ ሜዲያ ነገር ተነስቶ
ውይይት በጀመርንበት ጊዜ የጠየቅናቸው ጥያቄዎች አሉ። በዚህ ኮሚቴ ውስጥ ኢሳት ይታቀፋሉ? በዚህ ኮሚቴ ውስጥ ኦኤምኤን ይታቀፋሉ? የማይታቀፍ ሚዲያ ያለ ወይ ብለን ጠይቀናል። ለምን ይህን ጠይቅ? ቅድም የተነሱ የዲያስፖራው መልክ የሆኑ ትልቅ አስተዋጽኦ ያደረጉ ሰዎች እንዲገለሉ ወይም እዚያ ውስጥ የሌሉበት ቦታ ውስጥ ዲያስፖራ በኩል አንዱ መገኘት አይቻልም። ስለዚህ በዚህ ፕሮግራም ውስጥ ከሌ ቀራል ተብሎ የሚታሰብበት የለ፣ ሁሉም ይጋበዛል፣ ሁሉም በዚህ ውስጥ ባለቤት ነው፣ የዚህ ድል ባለቤት ነው በሚል ይህንን ጥያቄ እኛ አንስተናል። ይህንን ስናነሳ ያነሳንበት ምክንያት ይሄ እውነትም ስርዓቱ ጊዜው ተቀይሮ ባለው ሁኔታ ውስጥ ሊጋበዝ የማይችል ትርፍ ኢትዮጵያዊ የለም፣ የማይፈልግ ኢትዮጵያ የሚለውን የለም የሚለው በአጽንኦት ስንነጋገር የተነጋገርንባቸው ነገሮች ነው። እና ከሪስክ ወስደን በዚህ ውስጥ ይሄ ጉዳያችን ነው ብለን ስንመጣ ከዚህ የተሻለ ጊዜ አይመጣልንም በኢትዮጵያ ልንሳተፍ የምንችልበት ጊዜውን ልንረዳው ያስፈልጋል ብለን ነው። ታማኝ በየነ ሲነሳ ሰምቻለሁ። ጀዋር መሐመድ አይነት ሰዎች፣ የእንቅስቃሴው መሪዎች የነበሩ ሰዎች የተገለሉበት የዲያስፖራ ኮሚኒቲ ውስጥ ልንኖር አንፈልግም። ምክንያቱም እነዚህ ናቸው የዲያስፖራውን ወክሎ ሲንቀሳቀሱ የነበሩ በምረትም በይቅርታም በመግባባትም አምጠን ሁሉንም መደመር የሚለው የሚያስከፍለው ዋጋ ይህን ሁሉ የሚያቀፍ ሲሆን ነው። እና የኒህን ወንድሞቻችንን ሁሉ ህብረት የማይመለከትልን ከሆነ ህብረታችን ሙሉ አይደለም ብለን ነው ምናምን። ይህንንም ነው በኮሚቴ ውስጥ እያራመድን ያለው መንፈስ። ግን አሁንም ግን በአጽንኦት የምናገረው ከኔ ይጠራኛል ብሎ የሚጠብቅ አካል መኖር እንደሌለበትም እንደዚህ ቴክስቱ ታንጎ ሁለቱም አካል መደነስ አለበት አብሮ ስለሚል አሁን ይሄ መጥቷል ተብሏል፣ ይሄ ቤት የኔ ነው፣ ይሄ ኤምባሲ የኢትዮጵያዊነት ስሜት ሊሰማን ይገባል፣ ለብዙ ጊዜ ባይተዋር ሆነን የኖር መምጣት መቻል አለብን። በሩ አሁን የሚዘጋብን ከሆነ ችግር አለ ማለት ነው። ይህ እንዳይሆን ግን የምንመሰክረው እኛም መጠን 50% የኛ ኃላፊነት የመሆንም ደግሞ ይህን መዘጋት የለብንም። በተረፈ ግን እያንዳንዱ ኢትዮጵያዊ እዚህ ውስጥ አብሮ ሊወከል ይገባል። የዚያም ተጠሪነት በተለይ ገብተን የምንሰራ ሰዎች በህሊና ነፃነት ይህንን ልንጠይቀው የሚገባ ማንኛውም አግባብ ያላቸው ነገሮች ልናነሳ የምንችልበት መድረክ መሆኑን የተረጋገጠ መሆኑን ላረጋግጥ እወዳለሁ። አመሰግናለሁ። ወደ ወንድሜ ከመጣት በፊት የአቶ ሰለሞን ቅድም አንዲት ስላነሳሱ እና ወደ መጣሉ ምናላቸው ላት አንዱ የመጨረሻ ጥያቄዎች የሚሆኑኝን አንስቻለሁ። ሁለት ጥያቄዎች፣ አንድ ከቮይስ ኦፍ አሜሪካ፣ አንድ ከኢሳት ጋዜጠኛ አንስቻለሁ። ጊዜ ገደባችን ስለሚወስነን ነው። አሁን ሁለቶች እናዳምጥ። አመሰግናለሁ። እሺ፣ አመሰግናለሁ። ጠራጠራ ጌላቸው ጥያቄዎች፣ አንደኛ በዚህ አካባቢ በጣም የበዙ እንቅስቃሴዎች ሲደረጉ ቆይተው እንደነበረ እናውቃለን። ብዙ ክፍሎች ናቸው ጠቅላይ ሚኒስትሩ ለመቀበል ፍላጎት ያላቸው እና እየተዘጋጁ የቆዩት ምን ያህል ተሰባስበዋል? አሁን ወደ አንድ መድረክ እዚህ መድረክ ላይ ማን ናችሁ ያወቅ ናችሁ? ክቡር አምባሳደር፣ ክብርት ሚኒስትር ዴኤታ ዲያቆን ዳንኤል እና ባልደረባ ብቻ ነው። ስለዚህ ከተቻለ ታሳውቁን እነማን እንደሆናችሁ። አጠራጥር ያለች ጊዜ ወስዳችሁ ከዚህ መጣ ነው ወገን ነብትሉ። ሌላኛው ቅድም ጠቅላይ ሚኒስትሩ ኤርፖርት ሄዶ የመቀበል ምናምን ሀሳብ ተነስቶ ነበር እና በአጋጣሚ ፌስቡክ ላይ አሁን እያስተላለፍነን ያለ ነው እና ብዙ አስተያየቶችን ሳይ ኤርፖርት ሄደን እንደመራለን እያሉ አስተያየት እየሰጡ ያሉ ተሳታፊዎች አሉ። ይህንን ኢንፈሳይዝ ለማድረግ ነው ትንሽ ጠንከር አድርጌ ለመንገር ነው። ቅድም እዚያ ተናጋሪ እንዳሉ ሌላኛው ክቡር ጠቅላይ ሚኒስትሩ ስለ ውጭ ምንዛሬ ከምን ወደ ስልጣን ከመጡ ጊዜ ጀምሮ ይናገራሉ። ዛሬ ልመና ነው ያደረጉት። እለምናለሁ አንዳንድ ብር በቀን አንድ ብር ስጡ ብለው ሲናገሩ ነበር ውጭ ያሉ ኢትዮጵያውያን። ምናልባት መመለስ የማትችሉት ከሆነ ራሳቸውን ሲመጡ እንጠይቃቸዋለን። ግን በእናንተ ደረጃ ያሉ ሰዎች ይመልሳሉ ብዬ አስባለሁ። ለመሆኑ ኢትዮጵያ ለስንት ቀን፣ ለስንት ሳምንት፣ ለስንት ወር የሚበቃ ጥሪት ነው አሁን ያላት ከካዝና ውስጥ መመለስ የሚቻል ከሆነ? ሌላኛው ክቡር ጠቅላይ ሚኒስትሩ ወደዚህ የሚመጡት ኢትዮጵያውያንን ብቻ ለማነጋገር ነው ተብሏል። የአሜሪካ ባለስልጣናትን ማንም አያገኙ ማለት ነው? ስለ ኤችአር 128 እና እሱን ተከትሎ ስላለው ኤስአር ምንድን ነው የሚታሰሩ መተው ይህን ጉዳይ ያነሳሉ? ሌላው የዳያስፖራን ፖሊሲ አስመልክቶ ከዚህ በፊት በአንድ መድረክ ላይ በተለይ በዶክተር ብርሃነ መስቀል መሀላቸው አሉ አሁን ሲያነሱ አይቻለሁ እና
ክቡር ጠቅላይ ሚኒስትሩ ሲመጡ የሚጠብቋቸው ጥያቄዎች ናቸው እነዚህ። እየተዘጋጁ ነው ወይ በእነዚህ በእነዚህ አይነት ጉዳዮች ላይ? አመሰግናለሁ። ምን አላቸው? አመሰግናለሁ። አመሰግናለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢንሳት እናጋቸው ስማቸው እባላለሁ። አንድ ሶስት ጥያቄዎች አለኝ። አንደኛው በደንብ ማብራሪያ እንዲሰጥበት ነው። ቀደም ሲል ክቡር ጠቅላይ ሚኒስትር አብይ አህመድ ወደ አሜሪካ መምጣታቸውን ተከትሎ እዚህ ጋር የተጻፈውና ቀደም አምባሳደር የገለጹት ግንቡን እናፈርሳለን ድልድዩን እንገነባለን እየተባለ ነው እና ቀደም ሲል የተጠቀሱት አክቲቪስቶች ወይም በተቃውሞ በተለያየ ሀሳባቸውን በመግለጽ የሚታወቁና ዲያስፖራውን ሲያስተባብሩ የነበሩ ሰዎች በዚህ መድረክ እንደ ያላየናቸውና ያልተካተቱበት ምክንያት እነሱ ፈቃደኛ ስላልሆኑ ነው ወይንስ ወደፊት ይካተታሉ በሚል ታሳቢ ነው? እስካሁን ለምን ዘገየ የሚለው ነገር ማብራሪያ የሚያስፈልገው ይመስለኛል። ከዚህ ጋር ተያይዞ የተለያዩ ቡድኖች የራሳቸውን ደግሞ ዝግጅት እያደረጉ ያሉ እንዳሉ የሚናገር ነገር አለ እና እነሱስ በጋራ በተለይ በአብይ አስተባባሪ ኮሚቴ ውስጥ ተካተው ነው ወይንስ ለየብቻ እየሄዱ ያሉ ቡድኖች አሉ የሚለው በደንብ ግልጽ ቢሆን ጥሩ ይመስለኛል። ሌላው በርካታ ኢትዮጵያውያን ያለ ገደብ እንደሚጋበዙ ተነግሯል። አምባሳደር ብርቱካን እንደገለጹት የተለየ ጥያቄ ያላቸው በተለይ ካለፈው ሁኔታ ጋር ተያይዞ ለጠቅላይ ሚኒስትሩ ማድረስ የምንፈልገው መልእክት አለ። የተለያዩ ችግሮች ሰለባዎች ነበሩ ወይም የራሳቸው የሆነ ለየት ያሉ ጥያቄዎች ያሏቸው ሰዎች ይኖራሉ እና ጥያቄያቸውን ሲያቀርቡ በተመረጠ መንገድ ነው አስተባባሪ ኮሚቴው ጥያቄ እንዲያቀርቡ የሚያደርገው ወይንስ ነፃ መድረክ ነው? ይህ ነገርም ግልጽ ቢሆን ጥሩ ነው። የመጨረሻ ጥያቄ ጠቅላይ ሚኒስትሩን ለመቀበል በሚደረገው ሂደት ውስጥ በአዳራሽ የሚሆን በስቴዲየም ወይም በመሳሰለው መድረክ ላይ በሚደረግ ዝግጅት ውስጥ ኢትዮጵያውያን በተለያየ መንገድ ሀሳባቸውን ለመግለጽ ይፈልጋሉ እና በዛ ጊዜ ኢትዮጵያ ውስጥ በተለያየ ራሊስ ወይም ስብሰባዎች እንደተካሄደው የባንዲራ ጉዳይ ብዙ ህዝብ ምልክት የሌለውን ባንዲራ መያዝ እንደሚፈልግ አሳይቷል። ኢትዮጵያ ውስጥ በትልቅ የአዲስ አበባ መድረኮች የባህር ዳር የታየ ነገር አለና ወደ መድረክ የሚገቡ ኢትዮጵያውያን ባንዲራ ይዘው ሲመጡ አይ ህገ መንግስት ታከብራላችሁ ወይም አታከብሩ የሚል ውዝግብ ይኖራል ወይንስ ነፃው ነው የፈለጉትን ምልክት ባንዲራ የራሳቸው የሚሉትን ይዘው መምጣት ይችላሉ? ቲሸርቶችንም ሲያመጡ አሁን ባለው ሁኔታ ኢትዮጵያ ውስጥም የለውጡ ሂደት አለ፣ ነገር ግን ደግሞ ህገ መንግስት የተጣሰ ነው እና ለውጡ አቅጣጫውን ስቷል የሚሉ ወገኖች አሉ እና እንደዚህ አይነት ስጋትም ስላለ ይህን እንዴት ነው የምታስተናግዱት የሚለው እንግዛለን። ና አመሰግናለሁ። እዚያ ወደ ከመምጣት የፊት እነዚህ ከሆነ እኔ የማውቃቸውን ነገሮች እና መመለስ ያለባቸውን ነገር ልበልና አንዴ እዚህ ውስጥ ያላችሁ ኮሚቴ ውስጥ የምትሰሩ ሰዎች አንዴ ብትነሱና ብትታዩ አባላትን እነማን እዚህ ውስጥ እየሰሩ እንደሆነ ይታወቃልና የኮሚቴ አባላት በሙሉ አንዴ ብትነሱና ብትታዩ ደስ ይለኛል። መድረክም ላይ ያላችሁትም እንደዚሁ አንዴ ብትነሱና ሚዲያው ጉዳያቸው ያስፈልጋል። ኢትዮጵያዊነትን መወከል መቻል አለብን። አስፈላጊና ተገቢ ጥያቄ ነው የተነሳው። ማንወክል ከሆነ የዲያስፖራውን ኮሚቴን ሪያሊቲ ችግር ይኖራል ማለት ነው። ከዚህ ይህንን አመሰግናለሁ ብጭትልና በመቀጠል የምለው ደግሞ ነገር ግን ቅድም የተነሱ መሰረታዊ ጥያቄዎች ናቸው። በዚህ ኮሚቴ ውስጥ መካተት አለባቸው። ትርፍ ኢትዮጵያ የለም፣ ሁሉም ያገባል፣ ሁሉም ባለቤትነት ነው ካል ስለዚህ እኔ እንደገባኝና በዚህ አባልነቴ ማንም የተጠቀሱ ታላላቅ አካላት መጥተው መወከል በሚችሉበት ደረጃ መሳተፍ የሚችሉበት ሁኔታ እንዳለ ነው የኔ እምነቴም ግንዛቤ። ይህንን ካልኩ በኋላ አንዳንድ ከእኔ ከማውቃቸው ጥያቄ ውስጥ ያሉትን ደምም እንዲመልሱ ክቡር አምባሳደር ስልጣን መንግስት ካለ አመሰግናለሁ። ሰለሞን ያነሳቸው ጥያቄዎች የተለያዩ ኢኒሽቲቮች ወይም ተነሳሽነቶች ነበሩ። እነዚህ ተነሳሽነቶች ከመጀመሪያ ጀምረው እየተደመሩ ያናገርናቸው እየገቡ ሁላችንንም አሁን ደርሰናል። 82 አለ 82ቱ ኤግዛክትሊ አሁን ከ20 በላይ የተለያየ ተነሳሽነትና ህብረተሰብን የሚወክሉ ናቸው። የአማራ ኮሚኒቲ
የኦሮሚያ ኮሚኒቲ፣ የኤርትራ ኮሚኒቲ፣ የሃይማኖት ተቋማት፣ የምርምር ተቋማት፣ የሰላምና ደህንነት ተቋማት፣ የትውልድ ድልድይ፣ ብዙ አይነት እንትን ናቸው፣ ዝርዝር የማልጨርሳቸው እና ሁሉም እዚህ ተካተዋል። እና በዚህ አጋጣሚ አሁን የምንናገረው መድረኩ ያው አንድ ቀን የሚካሄድ ቅድም ያለው በራሱ ፊክስድ የሆነ ቦታ ላይ የሚካሄድ ስለሆነ ምናልባት የተለያየ ሙከራ እያደረጉ ያሉ ካሉ ያላወቅናቸው እንዲመጡ አሁን በሩ ክፍት መሆኑን በዚህ አጋጣሚ መልዕክቱ እንዲደርሳቸው ነው። ተነሳሽነታቸውን እናደንቃለን፣ ፍላጎታቸውን እናደንቃለን። ያልገቡ ካሉ እንዲመጡ እና ይሄ ይበልጥ የተጠናከረ እንዲሄድ ማድረግ ያስፈልጋል የሚል ነው። ምክረ መንገዳችን ይሄ አንድ ምስክርነት ነው። ይበልጥ ተደምረን አንድ ላይ ሆነን ለአንድ የጋራ ዓላማ እንደምንቆም እናሳይበት ስለሆነ እዚህ ያልተካተቱ እስካሁን እኛ ያወቅናቸው ያወቅናቸውን በሙሉ ግን እያገኘን ነው። ያልደረስንባቸውም እየመጡ ነው፣ እየጨመሩ እየሄደ ነው ያለ ነው። አሁንም ክፍት ነው የሚለውን ማሳወቅ እንፈልገው። ከኤርፖርት ጋር ፍላጎቱ ችግር የለውም። ፍላጎቱን በተመለከተ ብዙ ፍላጎት እንዳለ በየክልሉ በየስቴቶች ስንዞርም ሰምተነዋል። እዚህም በኮሚቴው ተደጋጋሚ ተነስተዋል። አሁን ይህንን ከአጠቃላይ የሀገሪቱ የጸጥታና ደህንነት ጋር መነጋገር ነው የሚያስፈልገን። እንደዚህ አይነት ፍላጎት አለን እንዴት ማስተናገድ ይቻላል መነጋገር ነው እንጂ የፍላጎት ችግር በኢትዮጵያውያን በኩል ይኖራል ብዬ አልገምትም። እኔ አሁን በማየው እንትንና ጥሩ መንፈስ ነው ያለው። ግን ዞሮ ዞሮ ይህንን ነው እዚህ ኮንቬንሽን ሴንተሩን ጭምር የእኛ ፍላጎት ብቻ አይደለም፣ ኮንቬንሽን ሴንተሩን ጭምር ነው የሚጠይቀን። በጣም ስትሪክት የሆነ ነገር እንዲኖር እንፈልጋለን። ብዙ ጊዜ መሪዎች የሚናገሩበት የሚገቡበት ነው የሚል ነው የእኛ ነው የእነሱ ጥያቄ ስለሆነ ነው እንጂ የእኛ ፍላጎት ማንም ኢትዮጵያዊ በፍላጎቱ ያለ ገደብ እንዲገባ ነው የምንፈልገው። ዞሮ ዞሮ ግን ሁለታችን ፍላጎት ማጣጣም ግን ያስፈልጋል የሚለው ነው። በሌላ በኩል ስለ ውጭ ምንዛሬ በሚመለከት ክብር ጠቅላይ ሚኒስትራችን የሚያስተላልፏቸው መልዕክቶች ሁሉም የዲያስፖራ አባላት ከዚህ በፊትም ገንዘብ ወደ ሀገር ቤት እንዳይሄድ ሄዶ የነበሩ ወገኖችም ምላሽ ፖዘቲቭ ምላሽ እና እውነት ለመናገር ጥሩ ምላሽ ሰጥተዋል። ይሄ መቀጠል አለበት፣ አሁንም መደረግ አለበት። ሲመጡ ደግሞ ይበልጥ ውይይት የምናደርግባቸው ሁኔታዎች ይኖራሉ። አንዳንድ መነሳሳቶችም አሉ። ይህን ነገር ለማድረግ ምን እናድርግ የሚል ጥረቶች እንዳሉ ይታወቃሉ። በዝርዝር ከታየ በኋላ በአሰራሩ መሰረት እንዴት ሊሄድ ይችላል የሚለው ባንኮቹ ጋር ተያይዞ የምንወያይባቸው ይሆናል ማለት ነው። ከመንግስት ጋር ያለውን ግንኙነት በሚመለከት አሁን ባለን ሁኔታ ዋናው ዲያስፖራ ጉዳይ ነው። ይሄኛው ራሱን ችሎ እየተሰራ ያለ ነገር ነው። ሲያልቅ የምናውቀው ነገር ነው የሚሆነው። አሁን ለጊዜው በዚህ ጉዳይ ላይ ክብርት ሚኒስትር ዴኤታው የሰጡት መግለጫ ዋናው ክቡር ጠቅላይ ሚኒስትሩ ያም ከሆነም ጥሩ ካልሆነም ደግሞ ዋናው ዜጎቻችን ጋር መነጋገር ዋና ዓላማችን ነው ተብሎ ሳይደረብም ጭምር እንደ ትልቅ ዓላማ መወሰዱ ምን ያህል ክብደት እንደተሰጠ የሚያሳይ ነው ሲሆን አብሮ የሚታየው ነገር ማለት ነው። ጥያቄዎችን በተመለከተ እየተዘጋጁ ያሉት ጥያቄዎች እና እየተሰሩ ያሉት ጥያቄዎች ዋናው ዓላማ በሚመጣበት ጊዜ እንደዚህ እንዳሁኑ ጥያቄና መልስ ለማድረግ ብቻ ሳይሆን ምላሽ የሚያስፈልጋቸው ነገሮች ካሉ ምላሽ ይዞ እንዲመጣ ነው። ሌላ ምንም ዓላማ የለውም። ስለዚህ የሚቀነስ ጥያቄ ማይኖር በኋላ ቶምናላቸውን ባነሳ ጥያቄ የሚነሳ ጥያቄ አይሆንም። ማንም የሚከለከል ጥያቄ የሚገደብ ጥያቄ አይኖረውም። ጥያቄዎች በዛ መንገድ ነው ኮሚቴው የተስማማ ሁላችንን የምናምንበት ያ ነው። ከአክቲቪስቶች ከሌሎች ጋር የተያዙት ነገሮች ከፖለቲካ ፓርቲዎች ከሌሎች ጋር የራሳቸው የተለያዩ ፕሮግራሞች ይኖራሉ። እነሱ ሲያልቁና ሲተናቀቁ ቅድም አምባሳደር ብርቱካን እንዳሉት ከታይሙ ጋር ተያይዞ የሚሰሩ ካሉ በየጊዜው ይፋ የሚደረጉ ነገሮች ካሉ ተጨማሪ መግለጫ የሚሰጣቸው ካሉ እንሰጣለን ብለናል። ግን እዚህ ለመሳተፍ ማንም አልተከለከለም የሚባሉ ሰዎችን እንዲመጡ ጠይቀናል። እንደው ለሁላችሁም ግልጽ እንዲሆን ማንም ሰው መምጣት እናግረናል። ብዙ ሰዎች አናግረናል። መገናኘት አሁን ሌላው ሰው ገለልተኛም ሆኖ ጥያቄዎችም ኑሮት ያለ ብቻ አይደለም፣ ሲቃወም የነበረም ሰው እዚህ ቤት መምጣት ይችላል። ይበልጥ መጥተው
በግልጽ የሚናገሩ እዚያ አሉ። ኮሚቴ አባላት አሁንም ያክሉ ካሉ በሩ ክፍት ነው። መምጣት መነጋገር ኮሚቴ ውስጥ መሳተፍ ከፈለጉ ይችላሉ። ገደብ የለም። ዋናው ጥያቄ አላማው ላይ ሁላችንም ሁሉም ሰው የሚስማማበት አላማ ተግባራዊ እንዲሆን እየተመላከርን የሚሄድ ጉዳይ ነው እና የምናስቀረው የተገደበ ነገር የለም የሚለው ነው። የተለያየ ጥያቄ ያላቸው እንግዲህ ያን ያለነው ሁሉም ኢትዮጵያዊ ኢትዮጵያን የሚመለከቱ ጥያቄዎች ይኖራቸዋል። ያ ጥያቄ በሚኖረው ጊዜ ውስጥ ሊስተናገድ የሚችልበት መንገድ መስተናገድ ይኖርበታል። በፊት ለፊት ውይይቱ በጠቅላላ ትሬስ በሚደረገው በሌላ መንገድ መጠየቅ ይፈልግ ካለ በሚመቸው መድረክ ሁሉ እንዲቀርብ የሚደረግበት ሁኔታ ይሆናል። ሀሳብን ከመግለጽ ነፃነት ጋር ተያይዞ እንግዲህ ህግ አለ፣ ህገ መንግስት አለ፣ ስርዓት አለ። እሱ መከበር አለበት። የሚሻሻልም ነገር ካለ ደግሞ ህጉን ተከትሎ የሚሻሻሉ ነገሮች የሚሻሻሉበትን ስርዓት ተከትሎ ማድረግ አንዱ መደመርም መገንባትም ነው። ግን ያ ማለት ሰው የፈለገው ነገር ለመግለጽ ሲፈልግ በዛ ምክንያት ውይይቶቹና መድረኮቹ አይኖሩም ማለት አይደለም። ለሁላችንም የሚጠቅመው ግን ትክክለኛው መንገድ ያንን እያደረጉ የመሄድ ነገር በባህልም ደረጃ ሻሻል ነገር የሚስተካከል ነገር እየዳበረ እየተገነባ መሄድ ነው። ህብረተሰብ መናገር መገንባት አንድ የተጀምሮ የሚቆም ነገር አይደለም፣ በቀጣይነት የሚሰራ ነገር ነው። ግን ያለው ህግና ስርዓት ደግሞ በትክክል መከበሩ ለሁላችንም ክብርና ጥቅም ነው ብለን ነው የምናምነው እና ያንን ነው ማስቀረት ይቻላል። የሚፈቀድልኝ ከሆነ አንድ ከኦሮሞ ህብረተሰብ የሚመጣና አንድ ዲያስፖራ ነገር ጠይቅና ሊዘጋጅ ስሳ ፖስ አንተ ነው አንተ ነው ሳዴ በጣም አመሰግናለሁ። ሳዲቅ አህመድ ይባላሉ ከቢቢኤን ሬዲዮ ነው። እና የኔ ጥያቄ የሚሆነው ደህንነት ጉዳይ ነው። እየተቀበልን ያለነው ላለፉት 27 ዓመታት የኢትዮጵያ ህዝብ ያሰማ የነበረውን የለውጥ ፍላጎት ነው። አሁን ለመቀበል በዝግጅት ላይ ያለነው ማለት ነው። ቅድም ዳንኤል እንደ ዲያቆን እንደ ሰርግ ነው ብለውታል ማለት ነው። ስለዚህ ላለፉት 27 ዓመታት የነበረውን የለውጥ ፍላጎት ነው እየተቀበልን ያለነው። ያሰባሰበንም ላለፉት 27 ዓመታት የነበረው የለውጥ ፍላጎት ነው። ስለዚህ ይህ የለውጥ ፍላጎት ነው እያሰባሰብን ማለት ነው። ከመሆኑም ጋር ግን ይህ የለውጥ ፍላጎት እንዳይሳካ የሚፈልጉ ስፔሻል ኢንተረስት ግሩፖች ኢትዮጵያ መሬት ላይ የሚንቀሳቀሳሉ። ይህንን የለውጥ ፍላጎት ለማሰናከል ከፍተኛ ጥረት ያደርጋሉ። በአንዳንድ ቦታዎችም የሽብር ዝንባሌ ያላቸው ተግባራት ሲፈጸሙ እናያለን ማለት ነው። ስለዚህ ተመሳሳይ ስፔሻል ኢንተረስት ግሩፖች መሬት ላይ ያሉ ችግር የሚፈጥሩ ስፔሻል ኢንተረስት ግሩፖች ይህን የኢትዮጵያ ህዝብ በጉጉት የሚጠብቀውን የቅዋሚዋ መዲና ዋሽንግተን ዲሲ በጉጉት የሚጠብቀውን ውጤቱ የተሳካ እንዲሆን የሚጠብቀውን ዝግጅት እንዳያበላሹና እጆቻቸውን ዘርግተው እዚህ መካከል ውስጥ እንዳያስገቡ ምን አይነት ጥንቃቄ እያደረጋችሁ ነው? ምክንያቱም ይህ ላለፉት 27 ዓመታት የኢትዮጵያ ህዝብ ሲጠብቀው የነበረው የለውጥ ሂደት ዋሽንግተን ዲሲ ውስጥን ከተሰናከለ ውጤቱ ለኢትዮጵያ ህዝብ ችግር ስለሚሆን ማለት ነው። በሁለተኛ ደረጃ ሽላ መባል የሌለበት ነገር ቢኖር የደህንነት ጉዳይ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰኔ 16 አብዮት አደባባይ ወይም መስቀል አደባባይ ላይ በመሄድ ንግግር በሚያደርጉበት ሰዓት የፈነዳ ቦምብ ነበር። ያ በእሳቸው ላይ የግድያ ሙከራ ለማድረግ የተደረገ ቢሆንም ላለፉት 27 ዓመታት የኢትዮጵያ ህዝብ ሲፈልገው የነበረውን የለውጥ ሂደት የማሰናከል አሰራር ነበር። ስለዚህ ክቡር አምባሳደር፣ ይህንን አስመልክቶ ይሄ እንደ ማንኛውም የአገር መሪ ሰው መጥቶ የሚመጣበትና የሚሄድበት ዝግጅት ሳይሆን የደህንነት ጉዳይ በጣም አስፈላጊ ስለሆነ ይህ የደህንነት ጉዳይ ለ100 ሚሊዮን የኢትዮጵያ ህዝብ አስፈላጊ ስለሆነ በምን አይነት ሁናቴ ነው ከሲክሬት ሰርቪስ ጋር እየሰራችሁ ያላችሁት? ያላችሁ ግንኙነት እንዴት ነው? ይሄ ከፍተኛ ጥበቃ የሚያስፈልግ። ሁለተኛ ደረጃ ሽላ መባል የሌለበት ነገር ቢሆን የደህንነት ጉዳይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰኔ 16 አብዮት አደባባይ ወይም መስቀል አደባባይ ላይ በመሄድ
ንግግር በሚያደርጉበት ሰዓት የፈነዳ ቦምብ ነበር። ያ በሳቸው ላይ የግድያ ሙከራ ለማድረግ የተደረገ ቢሆንም ላለፉት 27 ዓመታት የኢትዮጵያ ሕዝብ ሲፈልገው የነበረው የለውጥ ሂደት የማሰናከል አሰራር ነበር። ስለዚህ ክቡር አምባሳደር ይሄንን አስመልክቶ ይሄ እንደማንኛውም የሀገር መሪ ሰው መጥቶ የሚመጣበትና የሚሄድበት ዝግጅት ሳይሆን የደህንነት ጉዳይ በጣም አስፈላጊ ስለሆነ ይሄ የደህንነት ጉዳይ ለ100 ሚሊዮን የኢትዮጵያ ሕዝብ አስፈላጊ ስለሆነ በምን አይነት ሁኔታ ነው ከሲክሬት ሰርቪስ ጋር እየሰራችሁ ያላችሁት? ያላችሁ ግንኙነት እንዴት ነው? ይሄ ከፍተኛ ጥበቃ የሚያስፈልገው ነገር ስለሆነ ምንም አይነት ችግር እንዳይኖር ምን አይነት ስራ እየሰራችሁ ነው? በጣም አመሰግናለሁ። የመጨረሻ ጥያቄ ከሆነ መጨረሻ መስጠት እዚህ ላይ ያበቃል ማለት ነው። ዲያስፖራ ላይ አመሰግናለሁ። በመጀመሪያ ክቡር አምባሳደር እንደዚህ አይነት ቅድም እንደተባለው እድለኛ ነው በዚህ ጊዜ የሁሉ ሰው አንድ ቦታ ሆኖ በመገናኘታችን። እግዚአብሔር አምላክ ይህንን ቀን ስላመጣልን እግዚአብሔርን ነው የማመሰግነው። መጀመሪያ እንደዚህ አይነት ትልቅ የቅርታ አባት በሀገራችን ላይ ስላመጣ ቀደም ያለው ጥያቄ አንዱን ጥያቄ ወስዶብኛል። ምን ያህል በሴኩሪቲ ደረጃ ምን ያህል እየተሰራ ነው የሚለው ማንንም የሚያጠያይቅ እንዳይሆን። ሌላው ግን ዋነኛ ጥያቄ የኔ ምንድን ነው፣ እንደሚታወቀው በዚህ ሀገር እጅግ በጣም ብዙ ሰዎች በስደት 30 ዓመት 20 ዓመት 17 ዓመት 20 ዓመት እዚህ ሀገር የኖሩ ሰዎች አሉ። የክቡር ጠቅላይ ሚኒስትር ዶክተር አብይ ወደዚህ ሀገር ከመምጣት በፊት እንዴት ነው ዲያስፖራው በዚህ ፍቅር በዚህ ርህራሄ ውስጥ ሀገሩ ገብቶ መጀመሪያው ጠቅላይ ሚኒስትሩን እንዲያገኝ ያልተደረገው ጥሪ ያልተደረገው? መጀመሪያ ጠቅላይ ሚኒስትር ወደዚህ ሀገር እንዲመጡ ለምን ተወሰነ? ይህ ጥያቄ አመሰግናለሁ። ወንድም አብይ ደግሞ እዚህ በመገኘት ከልብ አመሰግናለሁ። አንድ ጥቁር ሹራብ የለበሰ ልጅ ላደረግና ዘጋለሁ። እሱ መጨረሻ ኦኬ። አመሰግናለሁ። ስሜ ቡሊ በዳና ይባላል። ከዋሽንግተን ዲሲ ኦሮሞ ኮሚኒቲ ነው የመጣሁት። አንደኛ በጣም ደስ ብሎኛል። ብዙ ሰዎች እግራቸው እዚህ ኤምባሲ ውስጥ ገብቶ የማያውቅ ሁሉ ዛሬ አንድ ቦታ አይተናል እና የኤምባሲ ሰራተኞችም ከዚህ በፊት እንደፈለጉ ሲልቨር ስፕሪንግ ሁሉ ውስጥ ማየት አይችሉም ነበር። እውነት ለምን እናወራ? ስለዚህ አሁን ሁላችንም ተዋህደናል። በጣም ደስ ብሎኛል። የኔ ጥያቄ እንደምታዩት ሁሉም ሰው ማንም ላይ ተከብሮለት አይደለም የመጣ የሀገሬ ጉዳይ ያገባኛል ብሎ ነው በራሱ ተነሳሽነት ከተለያዩ ኮሚኒቲ ከተለያዩ ሃይማኖት አባቶች እዚህ የመጡ ማለት ነው። እናንተ እንዳላችሁ ያንን በፕሮግራሙ ቀን ማለት ነው የተለያዩ የኪነ ጥበብ ባለሙያዎች አሉ፣ ግጥሞች አሉ፣ የተለያዩ ነገሮች አሉ ብላችኋል። ከዚህ ከዲያስፖራ ኮሚኒቲም አንዳንድ ነገሮች የኮሚኒቲ ሊደርሺፖች ይሁኑ አንዳንድ የክነት ባለሙያዎች ሁኑ መታንፈስ ይፈልጋሉ። እንዲህ ስንል ደግሞ ጠቅላይ ሚኒስትሩንም የእሱ የጠቅላይ ሚኒስትሩ ራዕይ መከተሉ የመንግስት ባለስልጣናትንም ማመስገን ይፈልጋሉ። ለዛ አምስት ደቂቃም ብሆን ጊዜ ሰጥታችኋል ወይስ የራሳችሁን ተያያዛችሁን አጀንዳ ብቻ ለእኛ አስተላልፋችሁ እኛ እሱን ተቀብለን እንገባ ነው የምትፈልጉ? ጊዜ ከሰጣችሁ ደግሞ በክነ ጥበብ ደረጃ ከሆነ ማንን ኮንታክት ማድረግ እንዳለብን ብትነግሩን በጣም ደስ ይለኛል። አመሰግናለሁ። ጥያቄ ጨርሰናል። ለተጠየቁ ጥያቄዎች መልስና ሁለቱ ዛሬ ከኢትዮጵያ መጥሶች ወደ ቦታችን መለሳለናቸው እንደገና ሌላ ፕሮግራም ስላለ ነው። እዚህ ላይ ጥያቄዎች እናቆምና የተነሱ ጥያቄዎች ነው ልከፈል። ክቡር አምባሳደር አመሰግናለሁ። እንደምቱ ነው የተመልናቸው እህትና ወንድሞቼን እና ሳያርፉ ነው። ለማንኛውም ግን ያው በዚህ ጊዜ የሚታረፍበት ጊዜ አይደለ፣ ብዙ ስራ የምንሰራበት ጊዜ ስለሆነ እንደምን ይታገሱ። በነገራችን ላይ እኛና እናንተ የሚለው ነገር ቢጠፋ ደስ ይለኛል ከጥያቄ። አሁን ሁላችን ዝግጅቱ አንድ ላይ ሆነን እየሰራ ነው ያለ ነው። በዛች ጊዜ
ምን አይነት መልእክት አስተላልፈን ውጤታማ እንሆናለን የሚለው ሁላችን አንድ ላይ እየመከርን ነው። እኛ በብቻችን ይሄን አድርጎ ይሄን አታድርጎ ያለው ነገር የለምና መጨረሻውን የሚያነሳው በጋራ የምንሰራው ነገር ያለው ፕሮግራም ሊሸፍነው የሚችለው እንዴት ውጤታማ እናደርገዋለን የሚል የጋራ ነው። 82 ሰው ኤምባሲ ውስጥ ያለነው 3-4 ሰዎች ናቸው። ሌላው በሙሉ ከውጭ ያለ ሰው ግን አሁን ውጭና ውስጥ የሚባል ቀርቶ አንድ ሆነ አንድ ሆነ ነው እየሰራን ያለ ነው። ስለዚህ ፕሮግራሙ በዛ መንገድ የሚችለውንና የሚበቃውን ያክል እንዴት እንደምናስተናግድ አብረን እንነጋገርበታለን ማለት ነው። ሁለተኛ ሚዲያዎች ብዙ ጥያቄ መጠየቅ ስለሚፈልጉ በተከታታይ መድረኮች በየጊዜው አፕዴት እናደርጋለን። ልዩ ልዩ ተጨማሪ ማብራሪያዎችን ከኮሚቴ አባላትም ሌሎችም ፕሮግራም እየተያዘ ቀጣይነት ከመሪ ቃሉ ጀምሮ ብዙ መነገር አለበት እና እሱን በስፋት እንሰጣለን። የዛሬው በግልጽ ስራው በይፋ ምን ማለት እንደሆነ አገር ቤት የተሰጠውን ተከትሎ ማስታወስ ስለሆነ ማለት ነው። ደህንነትን በተመለከተ ወንድሜ ያነሳው ነገር ትክክል ነው። ግዴለ አሁን እዚህ በጣም የሚያስፈልገን ደህንነት ለሁላችንም ያስፈልጋል፣ ለጠቅላይ ሚኒስትራችንም ያስፈልጋል። በአንድ በኩል ብዙ ሰው እንዲገባ ገደብ አታድርጉ የሚል ፍላጎት እየተሰማ ነው። በሌላ በኩል ደግሞ የደህንነት ጥያቄ እየተነሳ ነው እና ሁለቱም ተጣጥመው አላማው ሳይደናቅፍ ውጤታማ በሆነ መንገድ እንዲሄድ ማድረግ አለበት። ለደህንነቱ ደግሞ ሁሉም ኢትዮጵያዊ ባለቤት መሆን አለበት ብለን ነው የምናምነው። ሁላችንንም የራሳችን ኃላፊነት መወጣት ይኖርብናል። ከመንግስት ጋር በጣም በቅርብ እየሰራ ነው። የጋራ ኮሚቴ አደራጅተን እየሰራን ያለ ነው። ስለዚህ ስራ ወረድ ተጀምሯል። የፕሮቶኮልና የሴኩሪቲ ቲም ኦርጋናይዝ ደግሞ ስራ ጀምሯል። ስለዚህ ይሄ ግልጽ እንዲሆን ይሄ ነው። ሌላው ለምን ቀድመው ሰዎች ሳይገቡ የሚለው ኦልሬዲ መግባት የጀመሩ ሰዎች አሉ፣ ምንም እንትን የለም። ግን ተጨማሪ ስራዎች እንሰራለን ነው። ይሄኛው ግን ከስራ ጫና ጋር ነው እንጂ እንዲያውም ቀደም ብሎ ለማድረግ ፍላጎት ነበረ። የስራ ጫና ነው እስካሁን የሚያራዘመው። እዚህ ላይ በጣም ልብ ሊባል የሚገባው ነገር ደግሞ ምን ያህል ክብደት እንደተሰጠው ቅድም አምባሳደር ብርቱካን በግልጽ አስቀምጠው ነበር። ይሄ ነገር ትልቅ ፕሮጀክት ነው። ኢትዮጵያ ኃይል የምትሰበስብበት፣ አንድነቷን የምታጠናክርበት፣ ሁሉም ሰው አሁን የይቅርታ ጥያቄም ከአንድ አቅጣጫ አይደለም፣ ከሁላችንም ነው ይቅርታ የሚባለው ነገር የሚያስፈልገው። እያንዳንዳችን ነገርም ሰርተናል፣ የጎደለ ነገርም ሰርተናል። ዛሬ ስለ ይቅርታ ስናወራ ከአንድ አቅጣጫ የሚኖር ይቅርታ ብቻ አይደለም። እያንዳንዳችን ለሀገራችን እድገት ለምንድነው የታሪክ እንዲቀየር የሚፈለገው? ኢትዮጵያ ብዙ ጥሩ ነገር ትጀምራለች፣ አትጨርስም። ብዙ ጥሩ ነገር ይጀምራል፣ አያልቅም። ይሄ የተቆራረጠ ታሪክ ምዕራፉ መዘጋት አለበት። ይሄ ምዕራፍ እንዲዘጋ ካስፈለገ ሁላችንንም አንዱ ከሌላው ጋር ራሱ ከራሱ ጋር ጭምር መታረቅ ያለበትን ዘመን ይሄ በጣም ኢምፖርታንት ነው እና በዚህ መንፈስ ነው መንግስት ኢኒሼቲቭ መውሰዳል። ትክክል ነው። እኔም እንደ አምባሳደር ቅድም ተናግሬያለሁ፣ ባልኖርበትም ሲስተሙ ስለሆነ እዚህ ሁላችንንም በሩ ለሁሉም ክፍት ሳይሆን በመቆየቱ ምክንያት ተጎዳን እንጂ የተጠቀምነው ነገር የለም። አሁን ይሄ መቀጠል አለበት። ሀገራችን ጉዳይ ላይ ብዙ የሚያነጋግሩ የሚያወያዩ ነገሮች አሉ። ተከራርን መነጋገር አለብን፣ በፍቅር በወንድምነት በነፃነት እና በኃላፊነት ስ መስራት አለብን። መንገዱ ይሄ ብቻ ነው የሚል ይዘን ልንሰራ ይገባል የሚል መልዕክት ነው ያለን። ሁላችሁ እጃችሁ ላይ ሚዲያ አለ፣ ሁላችሁም የራሳችሁ ተከታይ አለ። ስለ ሰላም፣ ስለ ፍቅር፣ ስለ እርቅ፣ ስለ አንድነት፣ ስለ ህዝቦች መዋደድ እና መከባበር አጥብቃችሁ ከሰራ ወደ አንድ አቅጣጫ የሚፈሰው ወንዝ ሰላምና ኃይል ይሆናል። ሁላችንንም ወደ ተለያየ አቅጣጫ ከሄድን ሁሉም የራሱን መንገድ ይከተላል። መጨቃጨቃችን እና መሟገታችን አይቀርም። ለዚህ ነው ሁላችን እናስፈልጋለን። ሁላችን ኢምፖርታንት ነው። ሁላችን ወደ አንድ አቅጣጫ ለመውሰድ ደግሞ ተቀራርበን መናገር፣ መወያየት፣ የሰከነ አቅጣጫ ይዘን መሄድ ይጠቅመናል የሚለውና በዚህ ቀና መንፈስ ሁላችን እንድንጓዝ ነው ጠይቀው። እጅግ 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 እናመሰግናለን፣ እናከብራችኋለን። እሺ፣ በመጨረሻ አገር ቤት በተቋቋመ ኮሚቴ ስም አመስግኜ ጁላይ 8 በዋሽንግተን
ለዘጠኝ በሎስ አንጀለስ ኑ በኢትዮጵያዊነት ጨዋነት እንደመር። አመሰግናለሁ። እናመሰግናለን። ሁለት ነገሮች ልበል። ዛሬ ዌብሳይት ላውንች እናደርጋለን ተብሎ የታሰበበት በቴክኒካል ችግር ምክንያት ያንን ማድረግ አልቻልንም። እንዳለቀቅም በሚዲያዎች በተገለጠ መልኩ ለሁሉም በሚደርስበት መንገድ የዌብሳይቱን ስራ እንደተጠናቀቀ እናስታውቃለን። ሁለት ነገር ብዬ ጨርስና ወደ አቶ ረታ መልሳቸዋለሁ። ሁላችንም እንደ ኢትዮጵያዊነት ዛሬ ምርጫ ነበር። አለመምጣት ቤት መቀመጥና መታዘብን ምርጫ ነው ወይም ደግሞ መጥቶ በዚህ ውስጥ የኔ ድርሻ ምንድነው የሚል ጥያቄ ለሁላችን የቀረበ እንደሆነ አድርገን ልናስበው ይገባል ብዬ ነው የማስበው። ብዙ ጊዜ መሪዎች መጥተዋል እዚህ ተሳትፈን አናውቅም፣ ደምቆን ላይሆን ይችላል። የሚያስደንቅ ጊዜ ፊታችን ስለመጣ መጠን በዚህ ውስጥ የታሪክ አካል መሆን ስለፈለግ ነው የመጣ ነው። አንድ ባለፈው ስብሰባ ውስጥ አንድ ኮቴሽን የሰማሁት አሉ ነው ይሄ ታሪክ ጊዜ ነው እና የዚህ የታሪክ ጊዜ ስህተት ፈጻሚ ሆኖ ከመገኘት ያድነኝ ይባል እና ይህንን ጊዜ ተደምረን አብረን መደመር በነገራችን ላይ ዋጋ ያስከፍላል፣ ይቅርታን ይጠይቃል። የበደልነውን ሰው በደለ ይቅርም በባለ ስርዓት፣ የፍቅርን ስርዓት፣ የመግባባትን ነገሮች ሁሉ ከኛ የሚጠበቁ ነገሮች ናቸው። እስራኤላውያን ኢፊትስናት ቢሁ ኢፊትስኖትና ወይ የሚሉት አነጋገራላች። ዛሬ ካልሆነ መቼ፣ እኔ ካልሆን ማን ያደርገዋል? ይሄ ዛሬ ኢትዮጵያ የሚታደጉበት የሚገባ መር ነው ብዬ ነው ማሰብ። ለሁላችን የቀረበ ይህንን ልናረግ ይገባል። በዚህ ውስጥ ሁሉም ኢትዮጵያ ሊታቀፍ ይገባዋል። እንደ ዲያስፖራ የዲያስፖራ መልካችን በትክክል ወጥቶ እንዲገለጽ ሁላችን እዚህ ኮሚቴ ውስጥ ያለን ሰዎች እንድንሰራ እኔ በራሴ ይህን ቃል ገባለሁ። መግፋትም አለብን፣ ማድረግም አለብን። እንዳለ ተሰትረን በአንድ ልብ መክረን በአንድ ቃል ተናግረን ግን ይህንን ድል የኢትዮጵያን ድል እንድናቅፋ ያስፈልጋል። በመጨረሻ ወደ አቶ ረታ ወስዳችሁና የመዝጊያ ነገሮችን ማሳሰሪያዎች ነገርናል። አመሰግናለሁ። አመሰግናለሁ። እዚህ መድረክ ላይ የምናያቸው የሃይማኖት አባቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በኢትዮጵያ እስልምና ጉባኤ፣ በኢትዮጵያ ወንጌላዊት ቤተክርስቲያን እንዲሁም ደግሞ የተለያዩ የኮሚኒቲ ማህበረሰብ አካላት ተወካዮች እናም ለሁሉም የኮሚኒቲ አባላት ምስጋና እናቀርባለሁ። እንዲሁም ደግሞ ለሚዲያ አካላትን ምስጋና እናቀርባለሁ። ተከታታይ የሚዲያ መግለጫዎችን እንሰጣለን። በዚህም እንድትሳተፉ አደራላለሁ። ዛሬ በሌሎችም ኮሚቴዎች ላይ መሳተፍ የምትፈልጉ ስማችሁን መዝግባችሁ ስጡን። ሁላችሁም አንድ ላይ ሆነን ይሄን መርሃ ግብር የበለጠ የጸደቀ እናደርጋለን። እናመሰግናለን። Du bist